የክርስቶስ ፊልም ይከፈታል። እሺ እና ልክ እንደ ማንኛውም ፊልም ነው የማየው። እና በቃ ያለቅሳሉ ምናምን፣ እኔ ደግሞ አይገባኝም ምንድን ነው ያስለቅሳችሁ? ይድናል አሁን መጨረሻ ላይ ታያላችሁ ምናምን አሹፍ ነበር። ፊልሙን እያየሽ ማለት ነው። ሃይማኖት ምንድን ነው የሚለውን ነገር ለማወቅ ልቤ ተነሳሳ። በዛ ሰዓት ሰርች ማድረግ ጀመርኩኝ። ከዛ ከወጣሁ በኋላ ቁርአኑን ማንበብ የጀመርኩት ስፔሲፊካሊ ትርጉሙን ማለት ነው፣ በአማርኛ የተተረጎመው። እግዚአብሔር ከፈቀደ ትመጣላችሁ፣ ግን አንቺ እዛው እስልምናው ላይ እያለሽ ሰላት እየሰገድሽ ወደ እውነተኛው መንገድ ምራኝ እያልሽ ስገጂ። ልክ ከሆነ የእናንተ ላይ ያጸናሻል፣ ካልሆነ እራሱ መንገዱን ያሳይሻል እንጂ ከኔ ጋር በክርክርና በትምህርት መቼም አንቺ አትረጁም ማለት ነው። ጎበዝ ነው ሰውዬ። ምግብ ይቀርብለትና ጎሽ ጎሽ መጣሽ ይለኛል። ሰዓት ሊያጎርሽኝ ስጋ ምናምን ስትጨረን በተለች ይዳንጂ ምናምን በቃ ማቸው። ግን ማን ነው አሁን ሙኒራ? ሙኒራ ሚፍታ። ሙኒራ ሚፍታ። ሙኒራ ሚፍታ። ነኢማ ሚፍታ። ነኢማ ሚፍታ። ሌላ ሃናን ሚፍታ። ወንዱ አሚን። ምንድነው ሰው እየወጣ እኮ ነው። ወይኔ ያልቆ ይሆናላ በቃ ምናምን አለችኝ። እሷም ምስኪን ክርስቲያናት በቃ አለቀ። እና ታዲያ ተጠምቄ አሁን ሳልቆር ይሄ ነገር እኮ እንትን አለው ማለት እኔ ካነበብኩት ጋር መስፈርቱን አላሟለሁኝም። የንስሐ አባት ነኝ። ያው እናንተ ንስሐ እንደ ክርስትና እንደምትነሱ ምናምን ፍላጎት እንደነበራችሁ ነግራኝ ነው። ስለዚህ ዛሬ ከፍጥረት ትምህርት እንጀምራለን ብለው እዛ ፍጥረት ኢየሱስ ክርስቶስ ስሜ ሰይፈ ገብርኤል እባላለሁ። የንባብ ተማሪ ነኝ። በወር አንድ ይደርሰኛል ከሁለት ሰው ጋር ጋጋሪ ማለት ነው። ስምንት ነን ኦልሞስት፣ አባት እናት እና ስድስት ልጆች ነን። እግዚአብሔር ፈቅዶ ወደዚህ ህብረት ተቀላቅለናል። ወደ ክርስትና እንደመጣን አያውቁም። በቃ አባቴ ከሰው ሰው እቺ ልጅ ልጅህ ክርስቲያን ሆነች እያሉኝ ነው ምናምን ሲል፣ ኧረ በስመ አብ አንተ አለባለ እንጂ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከዛቲ ሰዓት እስከዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በመላው ዓለም ያላችሁ የእግዚአብሔር ሰዎች፣ የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች፣ እስከዚህ ሰዓት ባደረሰን በልዑል አምላክ ፍጹም ሰላምታ ይድረሳችሁ እያልኩ ወደ ዛሬው መርሃ ግብር እሄዳለሁ። ተናገሩ፣ ድንቅ ስራውን መስክሩ፣ ተአምሮን ለዓለም ንገሩ የሚለው መዝሙር ታውቁታላችሁ። እስኪ በርስ ተናገሩ፣ ድንቅ ስራውን መስክሩ፣ ተናገሩ፣ ድንቅ ስራ ወንም መስክሩ፣ ታምሮ ለዓለም ንገሩ፣ ታምሮ ለዓለም ንገሩ፣ ድንቅ ስራውን መስክሩ በሚለው መርሃ ግብራችን ላይ ሁለት እህትማማቶች ይዤላችሁ ቀርቤያለሁ። እጅግ በጣም ደስ የሚል ህይወት ያገኙበት እነሱ ያገኙትን ህይወት እንዴት እንደሆነ ሊመሰክሩልን መጥተዋል። ዳግመኛ በመወለድ የልጅነትን ማህተም የታተሙ ቤተሰቡን ወክለው ነው የመጡት ሁለቱ እህቶች። በተለይ ደግሞ የመጀመሪያዋ ነገር ሁሉ የተጀመረው በእሷ ነው፣ የተፈጸመውም ቤተሰቦቿን በሙሉ ይዛ የመጣችው እሷ ነች። እህቶቻችን እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። ታላቅና ታናሽ ታናሽ ማን ልበል? ታላቅ ሶፊያ ሚፍታ ይባላለሁ። ሶፊያ ሚፍታ። ሚፍታ እየሰማች ነው። እሺ እህታችን ሰሚራ ሚፍታ። ሰሚራ ሚፍታ፣ በዚህ ምድር ላይ የምትፈልጉትን ነገር እግዚአብሔር አድርጎላችሁ ለእግዚአብሔር ክብር ምስጋና ለመስጠት ለድንግል ማርያም፣ ለቅዱሳኑ፣ ለሰማዕታቱ፣ ለመላእክቱ ተናገሩ፣ ድንቅ ስራውን መስክሩ በሚለው መርሃ ግብራችን ላይ መታችሁ መመስከር ትችላላችሁ።
صوفينا سميرا زاري يقوان قوينيش ميديا انجلوش جناش صوفين قوان دلانا تاش قوان دلانا قوان دلانا سلك نبريا قينيوش الناس تنقري اندو جنا جمرشنا عون كرسنا تكبية منورك جمركو تنش قويو اني بيتشاين على الله بلش ترتر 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 ادرقش كلهم جرشاتشو بيتسببون انديت نبرسكي كسنت عم تدفيت نبرة وده بزاني عنتي نبرشو اسكا هولت شو ينبرشو سوا ينبرش كل جزء جزء على شو يا عمتات البينة تعلى يا عمتات يورات يا عمتات اسكين قالي اش لينا تكون على لو أني مجمع كرسنا يتنا سويت تم كود بولت سدستنا كذا وقت قال لو قل بس لما يوتنا ينبر كود جن يتنبر شو مجمع يا منشا منشاتن ككرسنا بترال مكنيات ودا سلمنا كمتاتشن ناتي اباينشنا كقدمو مجمرو بسلمنا ينبره مفتاح من بالا باتي ني تولركوت كذا حولاتنم امست ودوتينا اندوند مين جمرو بسلمنا يوتني ينبرنا ستولدو جمرو سنولد جمرو معناتنو كدي لمنت زابير فقدولين فقدولن بي سوتي جمر ودا ناتن ناتي تقلقلن سوشنا يا سمنتنا بقدر ناتن نبالينا سدستنا نه تماچوچ عند وندمالي امست سيتچنا عند وندمني علين ازي اديس ابا نتولن يادغنو يا باغزابير تشارنت نو عندنيام دمو اندزي عينت يتسبسبه غوي وست يمتوني اني بغلي مالس كلاتشم يتلايي اقرارالا انا اندامانيوم يسلمنا متكتاي دمو قران مقرات عالبن سلازي يان دمو كتاتل نبر يا يتاغر نبر እዚሁ አዲስ አበባ ቂርቆስ ተደጋጋችሁት እዚሁ አዲስ አበባ እሺ እዚሁ አዲስ አበባ ሆኖ ቂርቆስ ክፍለ ከተማ ነው እና ስለዚህ እስልምናው የሚያዘውን የትኛውም ትምህርት ከታተል ነበር ያ ማለት ቁርአን ቀራለሁ ማለት ነው የቁርአን ሲቀራ ታዲያ 30 ጁስ መጨረስ አለበት ያን ከጨረስክ በኋላ በቃል ትይዛለህ ከዛ ነው አማርኛ ትርጓሜ ላይ የምትደርሰው ያን የተማርኩ የነበረበት ጊዜ እስከ 5 ድረስ ደርሻለሁ እና እናታችን ግን ከክርስትና ስለመጣች ጸበል የሚሄዱ ቤተክርስቲያን የሚሄዱ ለማር ነበር ቤት ውስጥ እና አሁን ስንታመም የሆነ ነገር ስንሆን ጸበል ነው የምንጠጣው ምንም በስልምናውን ብንሆን ህክምናውን ግን በጸበል ነው የምናረጋው በቃ ጸበሉን እንጠመቃለን ግን ደሞ አመታችን ደሞ አንተው ስልምናው ላይ ነው ያለነውና ያ ነገር እኔ ጥያቄ ፈጥረብኝ ነበር በልጅነቴ ህፃን ያለው ልጅነቴ አስንት ነግረኝ ናይኒ በጣም ያልቅስ ነበር እና አይኒ ሲያልቅስ የቅዱስ ቂርቆስ ምነት ነው አይኒ ዳብሳኝ ይተሻለኝ እንደዚሁም ደግሞ በጣም አሞኝ አክስቲ ክርስቲያን ናትና በኤምኤስቲ በጸበሉ ሰጃት ትላታለችና የቅዱስ ራይል ጸበልና ምነት አርጋልኝ ነው የዳንኩት ከዛ ክንዲስቶስ ደግ አይ መቅለሽለሽ ነው ተብላ ከዛን ተሻለኝ ማለት ነው እና ያው ከልጅነት ጀምሮ አስበይ ነበር ማለት ነው ያላቅም ያ ነገር እኔ አሉት አሁን ለምሳሌ አደባባይ በዓላት ቤተክርስቲያን እና ነክ ካሉን ያልወጣ ቢስ ለማታለ ጋችን ያዙ ነው ምትይ አዎ ቢስ ስለ ግን እንዴት ነው የእናቴ ቤተሰቦች እየመጡ ይጠይቁ ነበር አሁን የክርስቲያን በዓላት ሲሆን እንጠይቃቸው ተብሎ ቤት ይመጣ እና እንዴት ነው ግራ ይገባይ ነበር እና አረፍታ ጉቲን ጓን ጋር ሲሄድ ቁርአን ፈልጌ ነበር የምቀረው በቃ ቁርአን ቤት ያለበት ፈልጌ ታላቁ ሰፈሩ መስጊድ ገብቼ እንትን ነበር ማር ነበር እና ቤት ውስጥ አጉቴ ጋር ምናምን የክርስቶስ ፊልም ይከፈታል እሺ እና ለክ እንደማንኛውም ፊልም ነው ለማየው እና በቃ ያለቅሳሉ ምናምን እኔ ደግሞ አይገባኝም ምንድነው ያስለቅሳችሁ ይደናል አሁን መጨረሻ ላይ ታያላችሁ ምናምን አሹት ነበር ፊልም ሊያየሽ ማለት ነው አዎ እነሱ ስለሚያቁት በጣም ትሪላሉ እኔ ግን አይገባኝም ከዛ በቃ አጉቴን በጣም ጥያቄዎች ጠይቀው ነበር ለምንድነው ሙስሊም ክርስቲያን ተለያየው ለምንድነው ሶሪ መታረጉት የማይፈቀድ ነገር መታረጉት ጠይቀዋለሁ እና እሱ ደግሞ በገባው ልክ ይመልስልኛል አኛ ጋር አሁን ለምሳሌ ሊባኩ የሚሄደው ሀብታም ቤት ነው እንጂ ደሃቢት ምን ሊሰራ ይሄዳል እኛ ሀብታም ስለሆነን እውነታው ያለው እኛ ጋር ስለሆነ ነው ፈተናም ይበዛብን ለዛ ነው ያን ስለደኛ በሚገባይ ልክ ማለት ነው ያም ሆኖ እኔ በቃ አንተን አይለኝም እና የስላሴ ስላይና እሺ ሶስት አምላክ ነው እንድንታመልኩት ማምለዋል ስላሴ ሁሉ ሶስተም አንድ እናቸው ይለኛል አይገባኝም ሶስተም አንድም እንዴት ሶስት አንድ በቃ በጣም ፈተና ነው ማለት ነው እና እነዚህ ጥያቄዎች ጠይቃለሁ ከጓደኞቼ ጋር ክርስቲያንም ሙስሊም ጓደኞች አሉ ከሙስሊሞቹ ጋር ለክሳላሳስ ሲደርስ እንሄዳለን
ከክርስቲያኖች ጋር ደግሞ ወደ ቤት ለመመላለስ ማለት ነውና እንዲሁ ሐሲጣማን ሰዎች ስቴክ እኔ ሙስሊም ስለሆንኩ ብቻ ነው የሚረዱኝ እና ክርስቲያን ጓደኞቼን እንብሏቸዋል ያ ግራ ይገባኛል ሰው ለሁሉም ሰው ነው እኩል አይን ሊኖረው የሚገባው እግዚአብሔር ፍጥረት ነው እስካለን ድረስ ማለት ነውና ለምንድን ነው እንደዚህ አይነት ልዩነት የሚመጣው እንደነገርኩ አጎቴ በህክምና ምክንያት ለነቀ ይባላል እንጦጦ ኪዳነበት ነበር የተፈወሰውና በእምነቱ በቃ ጠንካራ ይሆን አመጣ እና እሱ ነበርም ጠይቀው እንደዚህ ከዛ መጨረሻ በቃ በጣም ቢታክተው ለህታችን አንዴ በቃ ወደዛኛው ሃይማኖት ወደነ እስልምናው መጣለች እግዚአብሔር ከፈቀደ ትመጣላችሁ ግን አንቺ እዛው እስልምናው ላይ ያለሽ ሰላት እየሰገድሽ ወደ መተኛው መንገድ ምራኝ እያልሽ ስገጂ ልክ ከሆነ የእናንተ ላይ ያጸናሻል ካልሆነ እራስ መንገዱን ያሳይሻል እንጂ ከኔ ጋር በክርክና በትምርት መቼም አንቺ አትረጁም ማለት ጎበዝ ነው ሰውዬ በቃ ወደ ክርስትናው እንትን ይያልኩ መጣው እየተሳብሽ መጣሽ እዛ ዩኒቨርሲቲ ደረሰኝ በሚልበት ጊዜ እዛ ምን ለማድ አለ የሙስሊም ስም እየታየ አልጋመኝ ተክልምና ቢዝላህል ቦታ ይያዛል እና ለኔም አንድ ሙስሊም ብትይዝልኝ መጣች አጋጣሚ ደግሞ የተቀበለችን ክርስቲያን ነበረችና ልክ ገና ስንገባ በቃ የቤተ ክርስቲያን እንትኖች አሉ ማህበራትና ሙስሊም ናችሁ ክርስቲያን ናችሁ ሳይሉ ሂጃባችንን ይያዩ ሻንጣችንን ይዘው እነሱ ጋር አስቀመጡን እኛ ጋር ችግር የለም ብለው እንደ ካፌ ነገር አለ የቤተ ክርስቲያን መርጃ የነበረ ኪራዶ ይባላል ወላይታ ሶዶ ነውና እዛ ሄድኩኝ እዛ አሁን እንዴት ነው ከሌላ ሃይማኖት ስትመጣ አሁን ይሁን አቀባበል ታስባለህ በውስጥ በቃ ደስም ይላጫል እንትናልና ሲሄድ ለምን ነው መቀየር ይፈልግሽዋል ማለት ይመስለኛል ሃይማኖት የሚቀየሩ ልማድ አለ ዩኒቨርሲቲ ውስጥና በተለያየ ምክንያት ይቀየራሉ መልሰው ይቀየራሉ መሰለኝ እንዴ ምክንያት ነው ወንድ ምክንያት ነው አሉኝ ወንድ ወደሽ ነው ከዛ አይ አይደለም እንደዛ አይደለም አልኳት እኮ በምን ምክንያት እኔ እንዲሁ በቃ በራሴ ነው እኮ በራሴ ከዛ ሊያሳምናቸው አልቻለም እና ትማርና ከዛን ተጠመቀ በሚለው ተስማሙ እና እንዴትም 3 አመት ትማር ወይ መሰረታዊ ነገሮችን ትማርና በቃ ተወያይተንበት እንላለን ተባለ በዛን ሰዓት ልክ በቃ ቤት ውስጥ ሁሉ ሙስሊም ነው እኔ ብቻ ነኝ አሁን ዲና ነገር ውስጥ ያለው ቤተሰብ አያውቅም ይሄን ከዛ መሃል ላይ የገና በዓላት ሲሆን ጓደኞቼ ጋር ነው ጅማ ከብሮ እንዴ ቤት አልሄድ ፋሲካ ላይ ግን ረፍታችን ሰፊ ስለነበር የግድ መሄዳለብኝ ቤት ስለዚህ ናረኩ መስቀሌን አውልቄ በቦርሳ ያረግና ሻርፕ አድርጌ ነው መገባው ቤት ውስጥ ስለዚህ ቤት ውስጥ ያን ማረገው ለምንድን ነው እኔ እንዳይቆጡኝ ወይ እንት እንዳይሉኝ አይደለም ለነሱ በቃ አይምሯቸው ይጎዳል አሳድገን በራሱ አንተን አልጭ የሚለውን ስለማስብ ነው አሳቢም እግዚአብሔር ስለረዳኝ ይመስለኛልና እንደዛ አረጋለሁ ከዛ መሃል ላይ ግን ታወቀብኝ ያን በምንድን ነው ምግብ ነክ ነገሮች ላይ የኛ አጽዋማት አሉና በዛ ጊዜ አልበላም ምናምን ስል በዛ ምክንያት እህት ያው እሺ የደረሱ ግን ማለት አንዳንዴ መንፈስ ቅዱስ ራሱ እኮ ስትለይ ያስተውቃል እንትነህና ታናሽሪ ሳሚራ አወቀሽ ማለት እና ተነግራት እኔ ደም ደስ ያህብ ይነበ ቀየርሻል ትንሽ ግራ ለነፊ ይገጫት ወዲያው ግን ምን አለች ተቆጣሽ ወይስ እንደው አው እንዴት ደስ አይደም ግን እዚህ ጋር ለከራሱ አለች ራሱ አለች እስኪ ሳሚራ እስኪ ልክ እንደዛ አይነት ላይ ስደርስ አደርስ አሰተመጣ ከዩኒቨርሲቲ እንደዚህ ነው አይደል አ መሃል ላይ ብሬክ ላይ ማለት ብሬክ ላይ ደረሽባል በምን ነው ያወቅሽባል እንደቀየረች ይመስለኛል ብቻ እንዳለች የሆነ እንትን ገለል አይነት ገለልተኛነት ታበዛለች ያው ቅቤ የነካው ነገር አትበላ ምናምን ነገር እሱ እንዳለ ሆኖ ይመስለኛል ሼር አርጋኛለች እቻልች ብቻ አዎ ትሷራታል አዎ እሺ እና አውርተኛለች ይመስለኛል ኦፕሊ ደስ ይላታል ብላ ይሆናል እና እኔ ደግሞ በዛ ሰዓት ሌላ እንትን ውስጥ ነበርኩኝ በጣም እኔ ያዘነብርኩበት ሰዓት ነበር እሷ ከዚህ የጠረጠረችው አብዛኛው ጊዜ እኔ አደላለሁ ለክርስቲያኑ እንትን በዓላት ምናምን ሲኖር እኔ ጆይን አደርጋለሁ እንደዛ መስሏት ነበር እሷ 6 ወር ሙሉ አልተገናኘንም ኦልሞስት ከዛ በኋላ ነው ለግን የመጣችውና እና ለፋሲካ የመጣችው በዛ ጊዜ ስትነግረኝ አክሰፕት አላደረኳትም በጣም የተናደድኩት ታደርሽ አዎ ለዩኒቨርሲቲ ስንት አመት ነው አንድ አመት ኧረ እባክሽ አንድ አመት ወፈርፈር አልሽ ስራ ስራ እሺ አይ ከተጫረች ተባግ እሺ እሺ ሰሚራ እና በጣም ተናድጃባታለሁ እኔ ሁላ ለቤተሰብ የተናገርኩት ቀድም እንደቀየረች ማለት ለማ ተናገርሽ ለናቴ አይ ለናቴ ነበር መትቀርበን ወር እና ደሳ ነገርኳት
በጣም ተናዳለች። እሷም ግን ለኔ እንደሆነች እንደውም እሷ ላይ ትንሽ ነገር ቃጋት ነበር። እኔ ላይ እንደሆነች አይደለም የነበረችው። እኔ አጫውታለሁ በኋላ። እሺ እና በዛ በዛ ነው ገዛ እያል እንቀጥል። ወደ አንቺ ይከረት ወደ አንቺ ይምጣ። የእሷም ሌላ ታሪክ ስላለ ማለት ነው። እና እንደዛ ሲሆን አጎቴ ደግሞ አጋጣሚ እኛ ሰፈር አካባቢ ያለው እና ስሄድ ዩኒቨርሲቲ አደራ ኢማንሽን ብሎኛል። በቃ ሃይማኖትሽን አደራ ብሎ ሄድኩት እና አጋጣሚ ሳልፍ በእሱ ሰፈር ከሆነ እሸማቀቃለሁ። ለእኔ አይደለም፣ ለእኔ ሁ በሃይማኖቴ ለምቀበሉ አይደለም። ሰዎች ልቦናቸው እንደያዝን እኛም አሁን ከክርስትና ሌላ ሃይማኖት ሲቀይሩ እንደምናዝን ያዝናሉ ብዬ ስላሰብ መንገድ ቀይር ይሄዳለሁ። በጣም ቅርብ መንገድ ደርሼ እንኳን እቀይራለሁ እንዳንገናኝ መስመራችን አለ። የአባትሽ ነው ናች? የአባት ይዘናል። የአባት እና እንደዛ አረግ ነበረ። እና ምን ሆነ? በቃ እኔ በጸሎት ነው ማሰባቸው። ቁስቋም የምትባል ቤተክርስቲያን አለች የዩኒቨርሲቲያችን፣ እና እንደ መቃኝ ሆና ከቆርቆሮ የተሰራች ነበረች። ወላይታ ሶዶ ለሰብ ዩኒቨርሲቲ አካባቢ ያለች ናት። መጥቻለሁ። ቁስቋም ማርያም የምትባል ቤተክርስቲያን ከዩኒቨርሲቲ ጀርባ ያለው እሱ ብቻ ነው። እና አሁን እየተሰራ ነው ህንፃ ቤተክርስቲያን፣ ኦልሞስት ወደ ማለቂያ እየደረሰ ነው። እና እዛ ነበር በቃ ጸሎት አደርጋለሁ። ጸሎት እንኳን በስነስርዓት በደንብ እንትን አይደለም። እና ብቻ ቤተሰቤ ወደ ክርስትናው እንዲያመጣ ወደ በቃ እዛ ላይ ህፃናት አሁን ያቀርባሉ መዝሙር እና የራሴን ቤተሰብ እያስብ በጣም ነበር ማድረግ ሰው ሳላስበው ማለት ነው። እና የሚሆኑ ላይ አይመስለኝም ነበር እንጃ፣ ብዙ ስለት ያለብኝ ይመስለኛል። ብዙ ቤተክርስቲያን አላስታውስም በሄድኩበት ሁሉ ስለምሳሌ ማለት ነው። እውነት አይመስለኝማ ቤተሰቤ ሁሉ እንዴት ይመጣል አይሆንም ግን ከሆነ እያልኩ ነበረ የምጠይቀው። እና ልክ ሶስተኛ ዓመት ላይ አካባቢ ስልክ ተደወለልኝ ከእህቴ ማለት ነው። ከዛ ሰው እንደውም ታስረዳክ ምክንያቱም ብስራት ስለሆነ አሁንም መጣ ወዳጅ ሪፈር ቱ ሳሚራ። በመሀል እኔ ወደ ክርስትና እምነት የመምጣት ሁኔታ ላይ ነበርኩኝ። እንደገና በሷ ትናደሽ ይሄ አሁኑ ኦልሞስት የነገረች ከሶስት ዓመት በኋላ አይደል? ኤክስቴንድ አደረግሽ? አዎ ከሶስት ዓመት በኋላ ነው ማለት ያን ከተነጋገርን እሷ እንትን ካለች በኋላ አስራ ሁለተኛ ውጤት ሳይመጣ ቀርቶ ኮሌጅ ለመማር ወደ አጎቴ ጋር ትሄዳለች። አሀ ሳሚራ የዛን ጊዜ ነው። ወዴት አጎቼ የት ነበሩ? ወደ ቤታል ቤታል እዚሁ አዲስ አበባ አዲስ አበባ ቤታል። እኔ ማስቦ ክፍለ ሀገር እየሄድኩ ነው ለካ ለትምህርት ነው እንጂ ክፍለ ሀገር ሽ እዚህ ናቸው ለካ መልሸዋል። ይህን ራሱ መልሸዋል። እሺ እንደ አዲስ ልነሳ የእሷ ደግሞ ሌላ ሂስትሪ ነው። ምክንያቱም እኔ በቃ ሙስሊም እንደሆነች ነው የማውቀው። እስኪ ትደውልልኝ ያለውን ጊዜዎች እሷ ናት የምታወራክ። ግን ክሊክ አድርገሻት አደረኩ። ክሊክ አድርገሻት መቼ ነው? እዛ ሄደሽ ቀይረሽ እንደመጣሽ በምግብ ስለደረሰችብሽ ቀይረሻል ማለት ነው ብላ ያው ያኔ እንትን ብለሽ ይባታል ጫራ አድርገሽባታል። እሺ ኦልሞስት እስከ የመጀመሪያ ዩኒቨርሲቲ እንትን ነገር ተማሪ የተማርኩት የመጀመሪያ ዩኒቨርሲቲ የመጀመሪያ ዓመት እስካለው ድረስ እስልምና ውስጥ ነበርኩኝ። አንቺም ዩኒቨርሲቲ ገብተሽ? አዎ ቅድስተ ማርያም የተማርኩት እዚህ አዲስ አበባ ሜክሲኮ። ሜክሲኮ እስከዛ ድረስ እስልምና ውስጥ ነበርኩኝ። ከዛ በኋላ ነው ለዩኒቨርሲቲ 12ኛ ክፍል መጣልኝም ነበር እና የግል ልማር ከፋዘር ጋር ተነጋግረን፣ ግን እዚህ እናንተ ቤት ሆኜ አልማርም ምክንያቱም ልጆች ተናናሾች ስለነበሩ እነሱ ይረብሹኛል። ማለት በቃ ትኩረት ያለ እንትን ብዬ ሰብስቤበት መማር የምፈልገው ጸጥ ያለ ቦታ ነው፣ ያ ደግሞ ቤተል ነው አልኳቸው። ከዛም በኋላ ያው እግዚአብሔር የዛን ሰዓት ከቤተሰብ ሲያስወጣኝ ቤተልማን ሰበብ አድርገሽ ሄድሽ ወደ ቤተል የምትሄጂው? ቤተል አጎቴ አለ እና ሰፈራቸው ጸጥ ያለ ነው፣ ለትምህርት ይመቸኛል ነው የኔ እግዚአብሔር በሚያውቀው ሀሳቢ ማለት ነው። ከዛም በኋላ ነው ወደ ቤተል ችግር የለውም ማለኝ። አጎቴንም ደውዬ መጥቼ አንተ ጋር እውነትም ለዛ ነው ሄድሽው? ምንም ሌላ አላማ የለኝም እኔ በማውቀው እግዚአብሔር በማይቀር ሌላ አላማ ነበረው። ከዛም ወደ ቤተል ሄድኩኝ። ለአጎቴም ነገር ባለ እሺ ችግር የለውም መጥሽ ተማሪ ምናምን አለኝ። ኦርቶዶክስ ነው ግን ያን ያህል አጎቴሽ? የእናቴ አባት ነው የእናቴችን ቤተሰብ ኦርቶዶክስ ናቸው። አንደኛው የሲስተር ደነቀ እንትን ያላታች ቀኑ ደርሶ ነው ወደዛ ያሳስባት። እሺ አንደኛው ወንድሙ ነው የደነቀ መላኩ ይባላል። እሷ እንትን ያደረጋት እኔ ደግሞ ሌላኛው ወንድሙ ነው እሱ ቤት ሄጅ እንድማረግ ፈቃድ እንትን ያደረኩት ማለት ነው። እዛም በኋላ እሱ ጋር ሄድኩኝ። የተማርኩ አንድ ዓመት ሙሉ እንዳልኩ በእስልምና ህይወት ፕላስ ደግሞ ግቢ ጉባኤም በእስልምና አለ። እዛ እየሄደን ምሳ ሰዓታችን ለቁርአን ለመስጊድ ምናምን እንጠቀማለን። ከዛ ውጭ ደግሞ እርስ በርሳችን ጋይድ እንደራረጋለን፣ እንጠናናለን፣ እናጠናለን አንድ ላይ ተሰብስበን። ኦርቶዶክሶችም ይመጣሉ፣ ግን ኮንሰፕቹዋሊ ሞር ትኩረት የምናደርገው የእስልምናውን እንትን ነው የእስልምና እምነት ተከታዮች ብቻ ነበረ የምናተኩረው። እናጠናለን ምንም ነገር። ከዛም በኋላ
እንዲ ያለን ጎረቤታችን ደግሞ የአጎቲ ምስታለች አሁን የመላኩ ምልህ አንደኛው ደግሞ ወንድሙ ዘካዊ ነው ሳህል ይባላል ለሲማር አቋል እሱ ሚስት ዘካዊነት ለሰብይት ለጥያቄ ሄዳለው አንዳንዴ እና ሰለመጠየቀ አጋጣሚ ቤታቸው ስገባ የሰንበት ተማሪዎች ናቸው ልጆቹ ያከራዩት ልጆች ነበር ተሰብስበው እየተነጋገሩ ይያለ ገባሁኝና ማዳመጥ ጀመርኩኝና የሚያወሩት ስለመንፈሳዊ ነገር ነው ስለትምህርት ነው ነገር እና የሆነ ሳበኝ እንተናቸው ደስ ስትሉስ ሃይማኖታችሁ ተወያያላችሁ እና መስላችሁ እንዴ አንቺ ስለምን አጣቂም ስለ ሃይማኖትሽ 18 ዓመት ወጥሽ ይላል እንዴ ምናምን ነገር አግቀለሉብኝ ነስ እንዴ እነተም ዛም በኋላ በጎን ለጎን ደግሞ መጽሐፍ ቅዱስ አነባለሁ የመጽሐፍ ቅዱስ ቃል ደግሞ እግዚአብሔር ለመጀመሪያ ሰማይና ምድርን ፈጠረ እያለ የታሪክ ተዋረዱ ራሱ ሚማርክ ነው በማላቀሙ ሁኔታ ወደ መጽሐፍ ቅዱስ አድርቻለሁ እና እሱን ማንበብ ጀመርኩኝ ቀጠልኩኝ ዘፍጥረት ዘጸአት ይያልኩኝ ቀጠልኩኝ እሱ ላይ ከዛም በኋላ ዝም ብዬ እስኪ ቤተክርስቲያን ይሄድኩ ለጣመቀ ሰባት ቀን ብዬ ከጓደኛችን ጋር የጠራኋት ሰን አብረን መጠመቅ ጀመረን ሰባት ቀን ማለት ነው አውጉስታ ማርያም አለች እዛ ይሄድን ጻፈን መጠመቅ ጀመረን በሰባተኛው ቀን ግን ውሳኔ መወሰን ነበረብኝ ወሰንኩኝ አንድ አባት አገኘሁኝ እዛ የሚያጠምቁትን አባ መጠመቅ ፈልጋለሁ እስልምናም ተከታይ ነኝ አልኳቸው አረባክሽ ወይ ደስ ይላል እሺ እኔ ግን ቄደር ነው ማጠምቀሽ ክርስትና ደግሞ ሌላ ቀን አብይ ከዛም በኋላ ነው አሃ እሺ በቃ ችግር የለውም ቀጠሩኝ ለቅዳሜ ቅዳሜ ከመሄዴ በፊት እኔ ስለ ክርስትናው ማንበብ ጀመርኩኝ ማለት አንድ ሰው እንዴት የሚጠመቀው ለመጠመቅ ምን መስፈርት ማሟላት አለበት የሚለውን ነገር ማንበብ ጀመርኩኝ ከዛም በኋላ በለስ ሬዲ ሆኜ ቅዳሜ ማህተብ ገስተን ሄድን እኔ መስለኝ ያው ቄደሩን ጥምቀት አድርጌዋለሁ ከዛም በኋላ ገባሁኝ ኦልሞስት ቄደሩን አጠመቁኝ እና ማህተብም አደረጉልኝ ከዛን እኔ ሚስ አንደርስታንዲንግ በቃ ከዛ በኋላ የሆነ ቅባሜሮን እንደነበር አስታውሳለሁ ጥምቀት መቁረብ እንዳለብኝ አውቃለሁ ያን ካነበብኩት አንፃር እሱን ስቴፕ ጠብቄ ከዛን ቅባሜሮን አልነበረም እሺ ችግር የለውም በቃ ስለዚህ መቁረብ ይችላልው ይሄ ቤተክርስቲያን ለቆርብ ከሚጠመቅበት ሄድኩኝ ማለት ነው ከጓደኛዬ ጋር ነበርኩና ንክስ እንደርስ እቱ በሰላም ተብሎ መሰለኝ ይወጣ ነው ህዝቡና እንዴ ጓደኛዬ ምንድነው ሰው ይወጣ ሆኖ ሳ ወይ ያልቆ ይሆናልላ በቃ ምናምን አልችኝ እሷም ምስኪን የክርስቲያን ናት በቃ አለቀ እና ታዲያ ተጠምቄ አሁን ሰልቆርብ ይሄ ነገር እኮ እንትን አለው ማለት ነው ካነበብኩት ጋር መስፈርቱን አላሟላሁኝም ስለዚህ አየር ላይ ስለዚህ ገና ነኝ ማለት አልዳንኩም አይነት ነገር ውስጥ የተሰማኝ ከዛም በቃ ሰሙ ሌላ ቀን እንመጣለን ምናምን ነገር አለች እሺ በቃ እንግዲህ እግዚአብሔር አልፈቀደው ማለት ነው ምናምን ብዬ ሄድን መጀመሪያ ለሷ ቀድሜ ያቆበች ላይ ደረስኩኝ ማለት ነው ከዛ ደግሞ ሄድበት አጣሁኝ ማለት ነው ጋይድም ያደርገኝ ሰው ሳጣ ወደ ሳሪ ፋንታ ደውል በጣም እንትናችሁ ራሱ ይሄ ከማህፀን አወጣጣችሁ ራሱ ለክሷ እንደ ተወልዳ አንድ አመት ላይ ነው ሳይ ተወለደች ደውልሽላት ማለት ነው ነይ እህቴ እፈልግሻለሁ ልጅ ደውልሽላት እሺ ወደ ከዛ ወደ እንት እንደምጣ አ ለምንድን ነው ሳታውራል ያልኩት እኔም ካንተ ሁሉ ነው የሚሰማቸው ታሪኮቹ አላቅም እኔም ማቀው በቃ እዛ ጋር ጥያት የመጣኋት ሴት አክራሪ እንደሆነች ነው እና የመጽሐፍ ቅዱስ ቃል እኔን ስለማላቅ እንጂን ይወላት አልችልም አንግባባማ ለዛ እኔ በጠሩት ነው ማስበው በቃ ቢሰሙ ከዛ ውጪ ስንገናኝ እንደማንም ሰው ምን ይገናኝ እና ደወለችልኝ ሶቲን ክስና ኮንፈረንስው እና ማለት ስትል እንግዲህ እሷን ታስተውሲል በሰዓቱ ምን እንዳልኩ አላቅም ጃይብ ነው የሚያቀው ግን ንስሐ አባት ያጂ መጀመሪያ አጭኝ አለች ግን እግዚአብሔር መጀመሪያ ተሳለም እና እንደዛ አልኳት ከዛም በኋላ ያለውን አሁን እኔ ዩኒቨርሲቲ ስለሆንኩ የሚካሄዱት ነገሮች አላውቅም። ስመጣ ብቻ ቤት ምስ በመመጣበት ጊዜ ብቻ ነው ያለው ሁኔታ ማውቀው። ከዛ ያለውን ፕሮሰስ ፓርት አወራሃለች። እና እንዴት ነው እኛ አሁን በክርስትናው ላይ እኔ በክርስትናው ላይ ያለሁኝ ወደ ቤተሰብ ሳስብ የሚያግዙኝ አሉ። ለምሳሌ የእናት ቤተሰቦች እንዳልኩ አጎቴ አጋጣሚ ደግሞ ሆኖ የአባታችን እህት ወደ ክርስትና መጣለች። እሷ ደግሞ የመጣችው እንዴት ነው? ያሳድጓት የነበሩ ሰዎች ክርስቲያኖች ናቸው እሷ ሙስሊም ከእናንተ በፊት ነው በኋላ በፊት ነው እሷ በጣም ቆይታለች እና የሚያሳድጓት ሰዎች እኛ እናትና አባት ብቻ ነው ያሉት ልጆች ውጭ ናቸው እኛ ምትላላ ከምን ምትለን እሷ ናት እና ልናስጠምቃት እንፈልጋለን አሉ እና ቤተሰብ ሲያስፈቅዱ እሺ አሉ ፈቀዱላት ክርስትናው ተነሳች እሷ በዛው ሄደች ከዛ ቤት ከወጣችን በኋላ በዛው ህይወት ነው የቀጠለች ከዛም በቤተክርስቲያን ስርዓት ተክሊል አገባች ህይወቷም ያገባችው ባለቤቷ መምህር ነበረ። በቃ በዛ ህይወት ነው ያለች እና ያ ስታስበው ህሊና ሀይፋይ
ቢያንስ እሷ ጋር ሄዳለው ገዳማት ስትይ ዲዛይን ሄዳለች እንደማንኛውም አሁን ዘመድ ለመጠየቅ እሷ ጋር ስትሄድ የመጀመሪያዋ ሰው የምትጋብዘህ ቤተክርስቲያን መሄድ ነው። ዛሬ እኮ አርሴማናት እንሂድ ዲዛይን ትሄዳለች። ብዙ ቤተክርስቲያናት ገዳማት ማላቃቸውን ትወስደኛለች። እሱ አይሲዝ ከዛም በኋላ ሰሙ ክርስትና ከተነሳች በኋላ ሁለት ሆን ማለት ነው። እኔም የዩኒቨርሲቲ ትምህርት ጨረስኩ። ዩኒቨርሲቲ በነበርኩበት ጊዜ የጠቀመኝ ምንድን ነው? ህይወቱን ባላቆም ትምህርት እንድማር ተደረገ። መጀመሪያ መሰረታዊ ትምህርት፣ ከዛም ከመምህሩ ጋር እኩል መሄድ ጀመርኩ። ሲጠይቀኝ እመልስለታለሁ። የሚያስተምረኝም ነገር እየገባኝ መጣ። አይ በቃ ከተማሪዎች እኩል ትማር ተማር። ከዛ ከተማሪዎች ጋር እኩል ኮርስ ከሚማሩ ጋር ተማርኩ ማለት ነው። ዛ ትጠመቅ በቃ ተባለ። ክርስትና እናት እዛው ፈልገው አዲስ አበባ የምታግዝሽ ተብሎ ክርስትና እናት ስጠኝ ሰነ ትባላለች። ከዛ እሷን በመንፈስ ቤት እያገበችኝ ተጠመቅኩ ማለት ነው። ከዛ ይሄ ወደ ቤት ስመጣ ክር ማውለቁ ግን አለ ሁሌም ማለት ነው። ምክንያቱም እናት አባቴ ስለማስብ በቃ በተለይ እናቴ ክርስትናውም ጋር ሲላለች እስልምናውም ጋር አለ እና አንዴ የማስታውሰው ግንቦት ልደታ አርብ ላይ ያረፈና ጀመረችው ዳብሎን ውጭ ላይ ማለት ነው። በቃ እናንተ ቀጥሉ ስን ጁማ ሰላት ይላለች እና እንዴት ነው የባለቤቷ ስለሆነ በቃ ብዙ ጓደኞች ስላፈራችበት ምንም ማድረግ አችልም። ነፍሷ ደግሞ የሚጠራት ሁሉ ነገሯ ደግሞ ቤተክርስቲያን ነው እና ሰፈር ውስጥ እንደውም የሼር ነበር የሚሏት ትሄጃለች። በነገራችን ላይ እኛ እኔ ወደ ደሴ ወደ ግሸን መስመር ላይ ነው ተወልጄ ያደግኩት እና በዛ አካባቢ ምንም እንደዚህ ነው ህይወት። ሙስሊሞቹ እስከ ጥግ ድረስ ክርስቲያን፣ ዘመድ ደግሞ ወንድም እህት ምናምን አጎት አክስት፣ አሁን የአጎቴ ልጅ አለች ሙስሊም ናት ምናምን፣ ክርስቲያኑም እንደዛው ነው። ግን ደስ የሚል ነው በቃ እንትናችን የመስተጋብሩ በሃይማኖቱ ሙስሊሙም ማድረግ የሚገባውን ያደርጋል፣ ማገዝ የሚገባውን ደግሞ ክርስቲያኑም እዛው ድረስ ሄዶ ያግዛል፣ ሙስሊሙም ደግሞ መጥቶ ክርስቲያኑ እዛው ድረስ መጥቶ ያግዛል። ይሄ ጸበል መጠመቅ፣ ጸበል መዘከር ታዩ። ሌላ ሙስሊሞቹ ይዘክራሉ። አሁን ጊዮርጊስ አለ፣ ጊዮርጊስን ይዘክራሉ። ምክንያቱም እኩል ነው የሚሳተፉት። ሚያዝያ 23 መርገጃ ጊዮርጊስ የሚባል አለ። በጣም ስለት ሰሚ ነው። ሄዶ ይታሻል። እዛ አካባቢ ሙስሊም ክርስቲያን እርሻ ያርስ በእለቱ ማለት ነው። በጊዮርጊስ እለት ሙስሊሙ ክርስቲያኑ ሊያርስ ራሱ የሚቃወም አንድ ሆን ታውቂያለሽ? ሙስሊሙ ነው የሚቃወም። እንዴት ልታንትን ልታስ ብለን ነው በረዶ ልታስመታን ጠባቂያችን ዛሬ ምናምን ብለው እነሱ ናቸው የሚከራከሩት። እና አንድ የኛ ዘመድ ወደ ግሸን መኪና የሚያልፈው በበሩ ላይ ነው እና ሁልጊዜ በየአመቱ ያው ህዝብ በጣም የግሸን መንገድ የግሸን ተሳላሚ በጣም ብዙ ነው፣ በእግር በመኪና ምናምን። ከዛ ሴት ልጅ ወንድ ልጅ ሁለት ወልዳ ሴት ልጅ የላትም ነበር። ዝም ብላ ድንገት እንደ ግሸን ማለት ትላለች ማለት ነው። ሴት ልጅ የዛሬ ዓመት ከሰጠሽ ደጅሽ ባልመጣ እንትን ሻማ የጧፍ እልካለሁ ገዝቼ መግዣ ልካለሁ ትላለች ማለት ነው። ወለደች ሴት ልጅ። ከዛ በሩ ላይ የሆነች መኪና ቆማለች። እሷ በር አካባቢ እንደ ኬላ ነገር ነው ቤቷ ያለችበት እና መኪናዋ ደግሞ የሀገረ ስብከት መኪና እዚያ ጋር ቆማለች። ከዛ እየሮጠች መጫ ትዝ አላትና እንትኑ ስለቷ ማለት ነው። ወይኔ ለመቤቴ ለማርያም የተሳልኩት እኮ አለ እያ ብላ ቤቷ ገብታ ብር ይዛ ወጥታ እዛች መኪና ጋር ሄደችና ግሸን ነው የምትሄዱት? አዎ። አባባ ግሸን ነው የሚሄዱት? አዎ ይሏታል ማለት ነው። በእንትን በጋቢና በኩል ተስዬ ነበረ፣ እኔ ሙስሊም ተስዬ ነበረ ልጅ ወልጄ ይችን ብር እንዲሰሩልኝ ሲሏት፣ ከኋላ ያለው አረ አታውቂያቸውም እንዴ? የደቡብ ወሎ እኮ የሀገረ ስብከቱ ሊቀ ጳጳስ ናቸው። ጳጳሱ ዋንየው በቃ ሰብሮልኛል እዛው ሰጠ። እና እንደዚህ እንትን ጥብቅብቅ ያለ በእንደዚህ ነው እንደዚህ የተኖረው። በዚያው ልክ ነው በረከቱም ሁሉም ነገር ማንም ሰው እንደዚህ ተናግሮ
ይሳካለታል እኩል ነው ዝናብ ሲቀር ክርስቲያኑ ስለው ሞቶ ያኛው ያን በቋንቋ ይን በቋንቋ ወጥቶ እግዚኦ ይላል እንደገና ደግሞ ስላሙ ደግሞ ኑሮ ኑሮ ይላል አላህ ይላል እግዚአብሔር ይላል ወዲያው ዝናብ ወዲያው ነበር ነው እንደዚህ ነበር እሺ እንዳ እንዳልከው ነው በቃ የሙስሊም ክርስቲናው አንድ ላይ ነው የሚኖረው ያንዱን በዓል አንድ ያከብራል እኛ በስምና በነበረንበት ጊዜ የትኛውን በዓል ስናከብር የኔ ቤተሰቦች ቀርተው አይቆም ክርስቲያኖች ቢሆኑም በቃ በስነ ስርዓት ዳቦ አስተፍተው ምናምን ከኛ እኩል ነበር የሚያከብሩት የክርስቲያንም ሲሆን እነሱ ጋር እንሄዳለን በቃ ምክንያቱም ሰውን ስለማታስበለጥ ማለት ነው ፍቅሩን ያ ነገር ስለነበር እና እኔ ለከቴ ክርስትናው እንደተነሳሽ ካወቅኩ በኋላ ቀድማ እየተመረቀች እሷ ነበረች ክርስትና ላይ ያለን አመለካከት የኔና የእሷ ይለያያል ለምሳሌ እኔ ክርስቲያን ወለኩ ተመሳሳይ ይመኖረው እሷ ደግሞ አንብባ ነው ተረርታ ነው እግዚአብሔር እንግዲህ እሷን በእውቀት ነው የጎበኛትና ክር ላይ ሲሪስ ሆነች በቃ ያቺ ክርስቲን እየተሳተበት ነገር አላወቅም ማለት በተለይ ኢትዮጵያውያን ማህበረሰብ ንገር ምን ምክንያቱም ካንተ ሰው ቆጣ ማለት እንዴት ይወጣል ብለህና ምን አይደለም እንደዚህ አይደለም ፋሚሊ ናቸው ስቲል ነው ሙስሊም ጓደኞቻችን በፊት እንደነበራቸው ነው ምንም እንትኔ ኢቨን ስማችን ያዩ ክርስቲያን ሆነ እንኳን ምንም የተለየ ነገር የሚያሳዩን የለም እና ኋላ ላይ ምን ሆነ የኔና የህቴ ትግል መጣ ማለት ነው ማለት አንድነት ኖሮ ግን ቤተሰቡ እንዴት ነው ወደዚህ የሚመጣው እና መጨረሻ ላይ ምን ሆነ እኔ ታመምኩ ምክንያቱም እግዚአብሔር የበቀኝ ህይወት የዚህ ቤተሰብ ህይወት ነገር እዚህ ጋር ይብቃ አለመሰለኝና እግዚአብሔር በሚገባህ ልክ ነው የሚገለጽልኝ ስለዚህ እኔ ልክ ኢንጂነሪንግ ነበር የተመረኩት በሲቪል ኢንጂነሪንግ ተመርቄ ኤርቪስቲስ ውስጥ ስራ እየሰራሁ መሀል ላይ ታመምኩ ኃይለኛ መንፈስ ማለት እንዴት ነው ቅዱስ ራኤል ውሰዱኝ ያልኳቸው እኔም ቅዱስ ራኤል የሚጠመቁበት ቦታ እንዳለ አላውቅም እንግዲህ መንፈስ ነው ቅዱስ ራኤል ይላልኩ የተነገረኝ ነው ከዚህ በኋላ ምን ያግርክ ከዛ ሄድኩኝ እዛ ተከፍሎ ቦር እየተከፈለ በሰዓቱ 450 ብር መሰለኝ እንደዛ ነገር ነበር እየተከፈለ ቆየሁኝ ማለት ነው በዛ ለካ ቤተሰቡ በጣም ትንብሏል ያን ፓርት አሁን እኔ ስለማጠኔ ማላቀው ፓርት እህቴ ናት እንግዲህ ምስደገፈክ እና በቃ መናገራቸው ነገሮች አሉ መሰለኝ እና የኔ እንደዛ መሆን ያ ሁሉ ጊዜ ታመሬ ጥሩ ስራ ይዤ ሱፐርቫይዘርነት ነበር እንደውም ምሰራው እና ያ ሁሉ ደረጃ እንዴት ወል ያ ነገር ንሱ እንትናላቸው እና ትምህርት ጀመሩ በቃ ወደ ክርስትናው ለመምጣት ዘው ቤተክርስቲያን አባቴን ተስያለው አለኝ ቅዱስ አይ ሎልጄ ከዳነች በቃ እኔ ክርስቲያን ሆናለሁ ብሏል እንደዛ ብያለሁ አለ እኔ መንገዱን እየፈለኩ ነበር እንዴት ነው የሚሆነው እንዴት እስኪ መንገዶቹ እንዴት ናቸው ይያልኩ ነበር አይገርም እና በቃ ማለት ምልክት ይፈልጉ ነበር ማለት ነው እዛ ይገርምህ ምንም አይነት የመንፈስ እንዴ የእጅ ነገር ኢቭን እንደዚህ እንትናት ያደረገች ቢቢ እንኳን መለፈልፈው ነገር የለም በቃ አንድና አንድ አላማው እነሱን በቃ ስላሰበ በቃ ይሄ እግዚአብሔር ራሱ ረቂቅ አሰራሩ ነው አዎ ምክንያቱም አይ አሟት ነው እንዳትል ከዚህ ውስጥ ምንም አይነት ስትሪ የለኝም ቤተሰብ ውስጥም የለም አሁን እንደዚህ የሰው ስራ ነው እንትና ነው ማለት አትችልም እንደገና መለፈልፈው ነገር የለም አስተምሮ ነበር ማለት ይችላል የምናገራቸው ነገሮች መንፈስ በመንፈስ በነበረብኝ ሰዓት እጅ በሰንሰለት ነው በቃ በጣም ነው የማታው በቃ ቅዱስ ራኤል ብዙ ጊዜ ጸበል የሚሄድ አጋጣሚ ካለ ለቀዛ እንዳሉት አይነት ልጆች እንደውም ከሌሎቹ በጣም አስቸጋሪ ነበር ኦልሞስት ለስድስት ወር ምናምን ነበርኩኝ እዛ እና በቃ በዛ ሰዓት ቤተሰቡ በቃ ሳላቅ መማር ጀምረዋል እና እዛ አካባቢ ጸሐፊ ይሁን እንደዛ መሰለኝ ደበበኝ ማለመር አለ እሱ ጋር ዝም ብሎ ዋና ዋና ነገር ማለት ደበበ ስለትም ያነበው አዎ ሰሪ እንጃ ቀየ ነው እንትን ጺማ አዎ ጸሐፊ ነገር መሰለኝ አዎ ጺማ ነው አምር ደበበ እና እሱ ጋር ትንሽ መማር ጀመሩና ያው ታሙ የተነሳ ይባላል እኔ ልክ ድኝ ኮሮና ጊዜ ውጪ ተባልኩ ተባልን እዛ ያለ ነው መስተካከል አለበት አንዳንድ ነገር ሲባል እኔ ሞጣው ያኔ ሁሉም እፎ ያለና ወደ ነበረበት ተመለሰ ማለት ነው ከዛን ነው እንግዲህ አብዛኛው ነገር አሁን ከዚህ በኋላ ነው ሰሙ ደሙ ታጠናክረልክ ወደ ሰሙ ሳሚራ እሺ በቀጣይ ደግሞ ያ ይሄ ነው ተጠማኩኝና ዛሬ ቆ እንዴት ያደረኩኝ ማለት እንቀት ቤተክርስቲያን ሄጄ ቄደምና ምን ነገር ተጠማኩኝና ክርስትና ግን ይባል ነገር አሁን ማለት መቁረብ ምናምን ደረጃ ደረሰው ማልቆረብኩኝ
እና እንዴት ነው ነገሩ? ማለት እንዳልኩ በቃ የሆነ ሙሉ ደህና ታግኝቻለሁ ብያለሁ አሰብኩኝም ውስጤ። ስለዚህ ሰሪ ፈሳደን አረባክ በቃ ደንግጣለች እንዳለች እና ለጥያቄ ነው መልስ የሰጠችኝ። አይ ለመቆም ምናምን ማ ግን ንሳ መግባት አለብሽ፣ የንሳ አባት መያዝ አለብሽ፣ ከዛ በኋላ ነው የምትቆርቢው ምናምን ንሳ መግባት አለብሽ፣ ከዛ በኋላ ነው ጥምቀቱም የሚከናወን ነው ስለ አኖ በቃ እሺ ገና መጣት አንተ ምንም የለም ማለት ነው ቄዶሮቻ ነው ያለው። እሺ በቃ ምናምን ይ ከዘቆ ተሰረ ያለው ነገር ከዛም በኋላ አዛኝው ግዜ ሆነ ገለተኛ ነገር ነው በግሌ ነው ነገሮችን ሁሉ ተማረው ማከናው ነው ይኖረው። ሁለተኛ አመት ዩኒቨርሲቲ ተማሪ ያለው ህዳር ላይ ነው አሁን ያልኩ የአቦ ግዜ አቦ ግዜ ነው ህዳር 5 ላይ እጄ ቄዶሮን ተጠመኩት። ከዛም በኋላ ያው ምክንያቱም አንድ አመት የምታወቀው ዩኒቨርሲቲ በእስልምና ነው። ከዛም በኋላ ነው ባንድ ቼንጅ የሆንኩት ባቸው የጠፋሁት ከእስልምና ነው ማለት ነው። ከዛም በኋላ ማንም እስልምናው ላይ ማንም አይደለም ክርስቲያኑ እንደሆነ የምታውቀው ያቺ ልጅ አብራኝ ቤተክርስቲያን ሄደችው ብቻ ነው። ከዛም በኋላ ያው የእስልምናውን ህይወት ማለት ዩኒቨርሲቲ ሲሄድ በእስልምናው ጋር እያለሁኝ አባቴ ጋር እያለሁኝ እንደና ጾም ምናምን ነገር ብቻ ነው የምጾመው ማለት ጭራሽ ከነሱ ጋር አልገናኝም ማለት ይችላል ማለት ካጎቴና ከሚስቱ ጋር ማለት ኦልሞስት እነሱ ሲመጡ ወይ ተኛለው ስራ ነው ምንም አምሽቶ ነው የሚገቡትና ከዛም በኋላ ያው ጾሜ ምናምን ሰዓት ለመጾም ለሌት ነው ተነስቼ መብላት ይኖርብኛል እና በዛ ሁኔታ ሰላቴንም ምናምን ከነሱ ምንም ነው ኮምፕሌን ያለበረብኝ ማለት በቃ እንደፈለግሽኝ አይነት ነገር። ከዛም በኋላ የግቢ ጉባኤ ልጆች የሚማሩ ልጆች ነበሩ ክላስ ውስጥ ማለት ነው እና እንዳንዷ ልጅ ነገርኳት ከዚህ ባለች ጓደኛ ወደ ኦርቶዶክስ ለመምጣት ፈልጌ ቄደር ተጣፈጭ ያለው እና አሁን ግን እናንተ እንድታስተምሩ ይፈልጋሉ አባት እና ይህ ሰው በጣም ደስ ይላል ግን የሚጠናው ማን ማያውቅም ኦልሞስት አንቺ ነገርኩሽ የመጀመሪያ ያልኳት እሺ ያለችኝ ከሷ ጋር ግቢ ጉባኤ እነሱ መጠን ያመጡልኛል ቤተክርስቲያን ልደታ ጋር ቅዱስ ልደታ ናት ንጥናክ ግቢ ጉባኤ የምንባሉበት እዛ ስንደርስ ነጠላይና ግቢ ጉባኤ መክፈትን ጀመርኩኝ ማለት ነው። ኦልሞስት ከዛ በቃ ከእስልምና ካቤ በኋላ እስከ 2009 ድረስ ማለት ነው እና እነሱ በጣም ያግዙኝ ነበረ። ከዛ የንስሐ አባት ማግኘት በጣም ውስጤ እንትን ነበረ ሁሌ ጸሎት ፊት ማለት ለመጸለይ ሲቆም ወደዚህ ማርያም ሳደርስ በቃ እናቴ ወይ እባክሽን እውነተኛ አባት አገናኝ ነበር ብላት እና ከዛም በኋላ ያው ጸሎቴ ሰምታኝ መሬቴ በጓደኛው ነው ባርኩ የመጀመሪያ ጉዞ ወይ ማስተዋወቀች ልጅ ምክንያት የንስሐ አባት አገኘን። እንዴት መሰለህ ሱንም ለእኔ እየነገረችኝ አልነበረም አንድ ጓደኛ ነበረች እና የሆኑ አባት አለሆች አንድ አመት ሆነኝ በቃ ለማውራት እየፈለግኩኝ ግን ማለት ከበዱኝ ለማውራት ብቻ የሆንኩኝና አብረን እንያዛቸው ትላታለ። አይ እኔ ገና ነኝ ማለት በኦርቶዶክስ የተለመደ ነገር አለ ለንስሐ ምን ዘገይበት ወይ ንስሐ አባት ለመያዝ ምን ዘገይበት አጋጣሚ አለ እንደዛ አይነት ወደኋላ አልቻት እና እንዴ እኔ ፈልጌ ለምን ንስሐ አባት መሆንሽ ነው ከሌላ እንዴት እንጂ ነው ምናልባት እሺ ብላ እኒን አባት በስልክ አገኘናቸው። ከዛ እሺ ልጅ ነው አሉኝ ቅዱስ ማርቆስ ነበር አባት ምንጠባቸው ናቸው አባቴ ማለት ነው። እና ያው ሄድን እሳቸውን አገኘናቸው ያለውን ነገር ነገርኳቸው። ከእሳቸው በፊት ወደ ሁለት ሶስት ካህን እንዲሁ ቅዱስ እስጢፋኖስ ቤተክርስቲያን ቤተሰቦች ጋር ልጠይቃቸው ስመጣ እስጢፋኖስ ምሳለም ነበር ና ገብቼ ይህ የሆነ አባቴ እያልኩኝ ባይ ታድግ ነበር ነው አንድ ሁለት ሶስት አውርቻቸዋለሁ እነዛን ካህናት እንዲህ ሁኝ እንዲህ ሁኝ ምናምን አውርቻቸው እሺ በቃ ነገር ላይ ሊት ነይ ብለው አንድ ካህን ቀጠሩኝ ለክርስትና ያነሱ ማለት ነው። እንዲህ ቄደር ተጠምቀሽ ክርስትና ሳትነሽ ወዲያው ነው ብለው እንትን ብለው እሺ ብዬ በሌሊት ጎረቤት ሰው አስቸግሬ አብረን ሄድን። አሳንሳት ነው የሚመስለኝ በዛ ሰዓት ስንሄድ ኦልሞስት ክርስትና የለም ይበሉኝ አይዶ ነው እንዴት እንደነበረ በዛ ሰዓት ማለት ነው። ሌሊት ነው ማታ ለሊት አሳንሳት ሰዓት ሄደን እና ዛሬ ክርስትና የለም አሉ ብቻዬን ሆኜ ይሆን አላውቅም። ከዛም በኋላ የለም ዛሬ ክርስትና ምናገኝ ነው እሺ በቃ አባት ችግር የለም በቃ ሌላ ቀን እመጣለሁ ብዬ ከዛም በኋላ ድጋሚ ይጀራቀም ማለት ብሬክ አላወኩኝ እንትን አረኩኝ ማለት ነው። በቃ እኚህ ማደግ መሳባት ማለት ነው ሌላ ነው ሌላ ፈልጋለሁ ብዬ ወደ ሌላ ፈልግኩኝ። ከዛ በኋላ ችግሩ አለም ጓደኛዬን አግኝቻት እኚህና ካህን ያገኘናቸው መላከ ብርሃን ቆሞ ሳባያ ስም ሰስብ ይባላሉ የመዝወር ደብረ ብሳት ቅዱስ ገብርኤል በመሆን አክሊል ደረጃ የአስተዳዳሪ ናቸው። አያያዝ ይችላሉ ከነሱ ከነገራቸው ከነሱ ስራ ቦታቸው እዛ አስተዳዳሪ ናቸው። ከዛም በኋላ ነው ፈተና ወስጨቸው እሺ ችግር የለውም ያ ማለት 2009 ሰኔ ላይ ነበር ሰኔ 9 ነበር ቅዱስ ገብርኤል ነበረ እና ችግር የለውም እኔ ገዳም ውስጥሽና
አሁን ወደ እናት ወደ አባት ገና ደሞ ሁለት አሉ አረ አዎ ስቴፕ አሁን ቀጥታውን ቀር የት ላይ አረፋውን ከሷ ከሶፊ ወደ ሰሙ ከሶፊያ ወደ ሳሚራ ከዛ የእናት እና አባታችሁ ደግሞ አሁን እኮ የታናናሽቶችን ሲቀማሉ ይቀማሉ ከእናት እና አባት በፊት አንዲሽ ናቸው ማን ፈቀደላቸው እነሱ መጀመሪያ ምን አረግን እኔና እሷ ነው ተነጋገርነው ማለት ትንሽ ቤተሰብ ላይ ክፍተት ነበሩ ያው የሰበርስ ግጭቶች ምናምንና አሁን አንዳንዴ ሰው ምን ይሸወዳል ሰው አግብቶ ልጆች አፍቶ ምን ብሎ ወደ ህግ ነው የሚሄደው በቃ እንዴት ነው ዘርተህ ፍሬው ልክ ልትበላው ስትል ከዛም በኋላ ወይ ብል እንዲበላው ወይም በጣ እንዲበላው እንደመተው ማለት ነውና ቤተሰቡ በዛ ሲፈተን እኛ የሆነ ስቴፕ በህግ ይድን በቃ አይለያዩና አንተ ብሎ ማለት ነው ከዛ ለመሰለ ሰው በችግር ነው የሚማረው ምክንያቱም እናባት ማለት ነው አዎ ምክንያቱም በዚሁ ነው በዚሁ ምክንያት በዚህ ምክንያት ብቻ ሳይሆን እርስ በርስ ግጭት ነበር እንዶሌላም ተጫማመረ አዎ በሌላም ምክንያቶች እርኩስ መንፈስ ይፈተነህ እኮ አንተ ያቺ ከዚህ ድረስ ነው የሚደርሰው ልክ ነሽ ምክንያቱም ይሄንን ውጤት አይቶ ነበር ቀድሞ ማለት ነው ያቀው ነበርና በቀይ ላይ ተብሎ ፍርድ ቤት ሁሉም በአካካውት ተዘጋው ሁሉም እንትን ተብሎ ሽማግሌ ገይላክ የሚባል ነገር አለ እና ሲላክ እኔ ከኔ ትንሽ ሰው ጠንካራ ነኝ እና ተስፋ መቁረጥ የሚባል የለም እኔ በነሳ አባት የሞከርኩ ነው አንጂ መነሳ አባትሽ እርግጠኛ ነኝ ክርስትና ውስጥ ቢገቡ እንደይ ነገር ይሄ ትንሽ ትንሽ ነገሮች አይመጡ ወደሚለው ነው የመጣ ነው ከዛ አንድ ሆነን ማለት ነው ተስማማን እና በቃ በመንፈሴ መሞከር ተጀመረ ያ የህጉ ነገር ቆመ ማለት ነው እናቴም ወደም ሽምግልና ሲመጣ ይሄ ነገር ይስተካከልልኝ እሺ ይስተካከላል አለ አባቴ ሁለቱም ተስማሙ ወደ እርቅ መጣ ማለት ነው ከዛ እንዳልኩ ሆኔ ታመምኩ ይሄ እርቁ ከመጣ በኋላ ነው የታመምኩት እኔ ጻባል በሆንኩ ሰዓት ደግሞ እነሱ ትምህርት መከታተል ጀመሩ ማለት ነው ቅዱሳይ ለክ ያን ትምህርት ከተከታተል በኋላ እኔ መሃል ላይ ወጣሁ ድኝ ከዛን ድኝ ከወጣው በኋላ በቃ ቤተሰቡ ሰሙናስ ተሰምጓን ስተሐባታችን አሁን የሚስተሐባት ይሁን አባያስ ቆሞስ አባያሱ ከሷ ጋር በመነጋገር ያው መንፈስ ቅዱስ አመልክቷቸው ነው የሚሆነው ምክንያቱም በእኔ ሞከረን አልሆነም በቃ ቁርጥ ያለ ነገር አወሩ ከዛን በጸሎት ነው በጸሎት እናገዛለን እሷም ደንሳ አባ ተሳስባለች እኔም አሳስባለሁ በህነበት ገዳማስ ምክንያቱም ቤት ውስጥም ያለው ሰላም አሳሳቢ ነው እኛም ምናቃቸው ፍላጎት አላቸው አጋጣሚ ታናሽታችን ደግሞ ትንሽ አንድ ልጅ አለ ጎረቤትና አብነት ተማሪ ነው ኮርሱን ጨርሷልና እየመጣ አንዳንድ ይሁን ተስተካክ ለምታወራው ሳታቅ ያስተምራታል ቅዱሳን ዛሬኩ እንደዚህ አድርጎ እንዲያርጉ እንግዲህ መልከታት ምስሊናል ሱክስላለች ማዘከለ በቃ በቃ ያወራታል እንትን እኮ እንደዚህ አድርጎ አርሴማ እንዲያርጋ በቃ ያወራታል ያው ከማምራት ብቻ ደግሞ ሰማለ ሁሉም በየራስ መንገድ ነው የተጠራው እና ውስጣቸው ለካ የሚገርም አጣራ ነው ፈላጎቱ አለ ግን ቆርጦ መምጣት ላይ ነው እንጂ ይሄ አንዳንድ እየተላከው ሌላ ለሰሙ እየተላከው ሌላ ደሞ ለሞላህተሽ ደሞ በህፃን ልጅ በኩል ደሞ መጣ አብዛኛው ታሪክ እኔ አሁን መታወራቸው የእውነት እንደዚህ በሚያቆ ካንተ እኩል ነው ሰማች አላቃቸው አብዛኛው እሷም ታወራው አዎ ለፈያቱ በየራሳችን መንገድ ስለነጣን ማለት ነው አይገርማ እና ከዛ በኋላ ምን ሆነ የሷ ኢማት ንሳባታችን በቃ ለምጣና አሏት ምን የመጡበት ራሱ በቃ ሌላ እንትን ነው ማለት ካባሌ ለምጣና መጡ የበዛ ሰዓት ደግሞ ካባቴ ጋር ትንሽ ካፍ ያደረኩበት ሰዓት ነበር ማለት በቃ ብዙ ከተራስ ገባሁኝ ሌላ በቃ የሆነ አንዳንዴ ሀጢያቴን እስከታው ድረስ ንስሐ አባቱ ይቆይ አይነት ነገር ይመጣል በመንፈሴ ተጋግሎ ላይ ማለት ነው
እና በቃ እለት እለት ይሄድኩ ተመሳሳይ ንስሐ ነው የምገባው። ስለዚህ ቆየውና እስክስተካከል ድረስ ቢይ ጾም ያስኩኝ አባላ ለማግኘት ማለት ነው። በቀጣት ነው ይሄን ነገር ካላቆምሽ አባላ አላገኝም አይነት ነገር ራሴ ላይ ነው ጀስ ራሴ ላይ። ከዛም በኋላ ጓደኛዬ ለጓደኛዬ ጠፋለች ስለዚህ ሄዳ ነው ምናምን ይበጣል አረኔ ሰም ቢደው ይላችሁ ነው አስሌ እሺ ቢጂ ሰሬን ወዲው ከተባለ ወጣሁኝ የራ ወጣሁ። ሰላም ማለ አብማቶ ሰላም ፈልግልኝ ይላል። ዘሳሪ ተፈሉ አው ሰላም ማቆም አው ወዲ ከም ቢጂ ወይ ወዲ ቢጂ ይቆም ታ ቢጂ ቸኝታ አይደል አው ቢጂ ቸኝሽ ትግሪ ለም ለዘው ሁሉ ይሰውት ይላል። ማለት ይሄ ፕሮግረስ ነበር ለምክስና ለምንሰራን ብላሶ ይወራቸው ማለት ነው። ከዛ በኋላ ለቃው እንደው በዘውቆ ቢጂ ሰውት ይወራቸዋል እና ምን ይጂ ያቋቸው ከዛም በፊት እናቴ ለማገናኘት ስንት ይለቻለው ግን አጥፋካልኝ እንዴው ብቻዋን እንታገኛቸው ማለት ነው። እንዴም ሰብስብ መካኛቸው ባንዴ ደፋ ከዛ ይዛልን ሁሉም ቢሰር ነበር። እኔም አልደወልኩም እየመጣ ነው ማለት ነው ይላል እንዳደው ይያልኝ አባ። እሺ ይሄ አጥታ ሪፌል ከዛ አራ አባነቴ ትቆጣኛለች እንግዳ ዝም ብለሽ አመጣሽ ብላ ቢያንስ እዚህ ሆኖ ለቆይ ነገር ያት ለምጣ አልኳቸው። እና ልጅ ስገባ በሚገርም ሁኔታ ሁሉም አሉ ቤት አንድም ሰው አልተጨበረም። ደሞ ስገባ እማ ስማሰላቸው የላችሁም ጎረቤት ናት ሲሉኝ በቃ እሺ መጣሁኝ ቆይ እንግዲህ እዚህ መተሽ ነው አሁን ያመሉ አው አው አባቴ መጣዋል ስላቸው እሺ ብለው ቤት ማስተካከል ጀመሩ። አባቴ ይቀብ ነበር እንትን ተባለ ማለት ነው። ከዛ በኋላ እናቴን ሂጅ ጎረቤት ጠራት። እሺ እና ጎረቤት ስጠራት አባና እማ አባን ወደ አውቀሙ ነበር ወደ አውቀሙት አው ወደ አውቀሙት ከዛ እኔ አላወኩኝም ያው እናቴ ጋር ሄድኩኝ እሷን ልጠራት ማለት አባ ይፈልጉሻል ምናምን ነገር አይመጣች እሺ ሳነግሪኝ ምናምን አለችኝ። ከዛ ጎረቤት ተታ አባ ሙመት መተው በር ላይ ሰላም ነው አባ እንደው ይገቡ ነገር በር ላይ ቆም አይነት ነገር ሰላም ነው እንዴት ነው ደህና ነኝ መግባት ይችላል ልገባ አለ። እሺ እሺ ግቡ ግቡ አለቻቸው። እቤት ገቡ ወዲያው በቃ የሆነ ለተልእኮ ተጠርቶ እንደመጣ አይነት ነገር ነው የጀመሩት ማለት ነው። እሺ እኔ ልብ ተገብሬል የንስሐ አባት ነኝ ያው እናንተ ንስሐ እንደ ክርስትና እንደምትነሱ ምናምን ፍላጎት እንደነበራችሁ ነግራኝ ነው ስለዚህ ዛሬ ከዘፍጥረት ትምህርት እንጀምራለን ብለው እዛ ከስነ ፍጥረት ማለት ከስነ ፍጥረት እንጀምራለን ብለው ከዛው ትምህርት እንጀምሩት ፈቃደኝነትም አልተጠየቀም። እግዚአብሔር ጥሪ ነበር። አዎ በጣም እግዚአብሔር እኔ እኮ ዝም ብዬ እንትኑን ሳየው ስለይ ደርሰታል። አዎ በእንቱ በዚህ ሰሰለው ቀጥታ ፈቃድ እግዚአብሔር ያለበት እንደሆነ ነው ምንም የሰው ሰበብ ነው ምክንያት ነው እንጂ በእያንዳንዳችሁ ላይ ያለው ነገር ክስተቱን ሳስበው ዝም ብሎ ከላይ የተፈቀደ ነገር እግዚአብሔር ዝም ብሎ መንፈስ ቅዱስ ስራውን እየሰራ እንደሆነ ነው የሚታይ። እስኪ ይሄ ያስጠጣልኩ በጣም በጣም መሳጭ ታሪክ ነው። ከዛ ቁጭ አሉ ፋዘንም ቁጭ አሉ። አዎ በቃ የለም ጫትቅ ምን ነበር ምንም ነገር አቶ ሚፍታ ቁጭ አሉ። አዎ ማዘር ማን ነው ስማቸው? አባይነሽ። አባይነሽ ከዛ ቁጭ ብሎ መማር ጀመሩ? ሁሉም መማር ጀመረ። አንቺ ቁጭ አልሽ? አዎ። እሺ ስንት ደቂቃ ቆዩ? ከዛም በኋላ አባ ብዙም አልቆዩም ግን ብቻ የሆነ መግቢያዋን ብቻ ስነ ፍጥረት ምናምን ሰው እንዴት ተፈጠረ ምናምን ይኸው በቃ እግዚአብሔር ሰማይና ምድር እንዴት ተፈጠረ በእነሱ እንትን እንዲላቸው እንዳይከብዳቸው ብለው ዝም ብለው ነካነካ አደረጉና ከዛም በኋላ በዚህ ሰባት ቀን ውስጥ እዚህ አዲስ አበባ አለሁኝ ለሊት ለሊት እየመጣሁኝ አስተምራቸዋለሁ ብለው ቃል ገብተውልኝ ሄዱ። ከዛ በቃ ያላሰብኩትም ነገር ነበረ በጣም ደስ አለኝ። ያው እግዚአብሔር ይመስገን። ይህን ሰማሽ ሶፊ? ከዛ ደወለች እና ነገረችሽ? አይ ነበርኩኝ እንደነገርኩ አለሽ እንዴ? አዎ ለቤት ወጣሁ በኋላ ያ የሆነው ግን መሀል ላይ ምን ረሳች? እኛ እኔና እሷ ተነጋግረን እናሳውቅ ለአባታችን አቦክሎ ከምንጫወት እኛ ክርስትና ተነስተናል ምንድን ነው ሀሳብ እንደምትፈልጉ ነው እንጂ እንደወሰናቸው አልሰሙም። ወደ ክርስትና እንደመጣ አያውቁም። በቃ አባቴ ከሰውሰው እቺ ልጅ ክርስቲያን ሆነች እያሉኝ ነው ምናምን እና በቃ በቻለችው አቅም
በቃና ያ በጣም አንዳንድ ያው ምግብ ይቀርብለትና ለጎሽ ጎሽ መጣሽ ለኛ ሰዓት ለጎሽ ስጋ ማንሲ ሰለቻለ መጣለች ይላል ይላል በቃ እደረግጣለሁ ምክንያቱም እኔ እውነት በላው ነበር ምክንያቱም እሱን እንትዲል አልፈለኩም ምንም አይለም አሁን ያባቴ ደስ የሚለኝ እግዚአብሔርም እሱ ላይ ስራውን ይሰራው ስንነግረውም እንደኛ ያለ አሬ መጠየቀው በራስ ይሰራ አለ ይነገራችሁ ከዘጋጃችሁ ለማንገር አዎ ተነጋገርን እሚን በቃ ለማዛን ነገርችን እንደው ቁጭ አርጋችሁ ለሁለቱም እኩል ነው የነገራችሁት አንድ ባንድ ቀሳ ስለምታንቅ ወርድ ይፈታቃለች ክርስቲያን የሷን ይቀድሜ ነገርኳት አዎ የሷን ደሞ ኦሬዲ አወቀችን ስትመረቀም ባለው ሁኔታ ኦሬዲ በቃ በመታየው ማህተማን አታወልቅም በዛ ታወቀ እኔ ላይ ነው እንደው በጣም ተነከረች ከሞት አለው ለብለይ ነበር እና ነገር ነው በቃ እንደደረሰብን እኛ ክርስቲያን ማለትም እንዴት ይደረግልናል እናንተ እንደራሳችሁ ነው አንዳችን እንዳችሁ ብማር አንገባ ስለዚህ ፍቃዳችሁ ነው ምን ምን ችግር የለብን ነው ቀደም እኮ ጥምጥም ተደርሶኛል ምናምን በቃ ካወቅማ እና ያን ፍቃድ አግኝተን ነው እኛ በራሳችን ማን አገባው በእና አይደለም ምክንያቱም ከእግዚአብሔር በታች የፈጠሩ እነሱ ናቸው እነሱ ነው ምናቀው እነሱም ደግሞ ቅር ብሏችሁ ምን አረጋውን ተይብዷል አላሰምምና እነት ነው ስናሳውቃቸው ዘይብል ምን አይነት መሰለኝ ይሻላል ከዛን ነው አባ መጥተው ማስተማር ጀመሩት እና ምክንያቱም ድንገት ይመባቸው ነበር ቀድሞ እንደገና ደግሞ እኔ ታመምኩ ጊዜ ኦራይለም ትምርቷን ትንሽ ጀምረው ነበር እና ፈላጎት ኖሮ አሁን ቤተክርስቲያን እየፈለገ ግን የሆነ ወይ በቃ ብለ ምትዘናጋ አይነት ነገር ነው የተፈጠረውና አጋጣሚሳቸው መንፈስ ቅዱስ በመራቸው ሳምንት መጥተው አስተማሩ ኮና ጊዜ ደግሞ ሁሉ ጸጥ ያለበት ክላስ እንትና ነበርና ወንድሜ ናይ እኔ ኩዛ ያብነት ትምህርት ቤት ያደርስ ትምህርት ቤት አለኝ ወፍሮስ ምናምን አምደቀል አው ሰልፍ የሚያረጋል እዚህ ምናምን ተባለ ደሞ ወንድሜ ስንት አመት ነበር እሱ እሱ አሁን እሱ 2 ላይ የተወለደ ስንት አመት ማለት ነው 2012 ላይ 12 አመት 12 አመት ማለት ነው አሳንበ 12 ሊሆን ነው እሺ እሱ እሺ አለ ግን ሰኔ 19 ልደቱ ግን ሰኔ መለሳለሁ አለ ትመለሳለህ ሲገሪ ከዛ እሺ ታዋለ ወሰዱት ሲሉ እናዛ ብለ ትምርቱ እንዲማር ተደረገ ከዛ ልክ ያው እኔ ሐላፊነቱን ወስጂ ያው ያደረ ትምርቱ ምናምን ነገር ስለማጥ በኔ በኩል ነው እንት ያረጉት ማለት ነው ያው ያደረ እኔ ገዳም ሄጄ ስለያየሁኝ ያለው ነገር ምናምን ነገር ኦልሞስት እዛ አካባቢ እዛ ቤተ ደብር የሚሰጡት ከሶስት አመት ጀምሮ ነው የበኩራት ልጆች 14 ይኖራሉ እዛ ከሶስት አመት ጀምሮ እንዲያድጉ ተብሎ ኦልሞስት ተሰጥተዋል ልጆቹ ማለት ነው የእግዚአብሔር ልጆች ናቸው የመጀመሪያ ቀዳማያት ለእግዚአብሔር ቀድሱ የሚለው ነው አስራት በኩራት ቀዳማያት የሚለው ነው ቀዳማያት ማለት ያው የመጀመሪያ የቀደመውን የእግዚአብሔር ይሰጡ ንስሐ ልጆቻቸው አሉና እዛም ያርጉበት ቦታ ነው እሱም ያው እንደዛ እንዲሆን ነግሬያቸው ማለት አወራለሁ ስለዛ ስለደብሩ ስለለው ነገር ማሰላ አወራለሁ አባታችን ደግሞ እንደነ ደብረ ምስራት ቅዱስ ገብርኤል ሰንበት ተማሪ ነበር አው ቤተክርስቲያና ኦርቶዶክስ ገዳም ለመሆን በቀት ላይ ያለ ነው እና ሳቸው ምሁር ኢየሱስ ዙሪያ ነው በመሁር ኢየሱስ እዛ ቀርበናት ወደዛ ቤተክርስቲያን ነው እና ቦታውን ስለምነግራቸው ያለውን ነገር አባታችን ደግሞ ከዚህ ከአለማይ ነው ወደ መንፈሳዊ ጠር ይሄዱ ይሄ ቤተሰብ ነው እዚህ ውስጥ አሁን ሁለቱ እህቶችስ ነው አንድ አንዲት ነች ከናንተ ውጪ ሶስት እህቶች ሴቶች ይስፋሉ እነሱ ለክሱ ኮሮና ጊዜ ለክሰኒ 19 ላይ ካልመጣው አለ የመጨረሻው ልጅ እሱ ነው አይደለም ከመጨረሻ አንድ ነው ለክላይ ከፊላና እሱ ካልመጣው ሲ እዛ ያሉ ልጆች በጣም ጥረት ያደርጋሉ ተመልሶ እንዳይሄድ ማለት ነው እንዳይጓጓ ምክንያቱም ልጆች ናቸው እሱ ኩዮች ናቸው ግን ለህይወቱ ማዲስ ስለሆነ እና ምንድነው ሰኔ 19 የሚለው ለደሱ ስለሆነ ነው ወአሉና በዛው ሴሪሞኒ አርጋው ከበሩለት ሰኔ 19 እና በዛው ጊዜ ነው ተጠመቀውና በቃ አሁን እዛ ቆያለሁ አለ ከዛ ተማረ እዛው ተማረ እዛው ተጠመቀ አዎ መልካ ኢየሱስ ድረስ ደረሰ ማለት ነው እዛ ተማረ ከዛ ፍልሰታ እሳቸው ጋር ማሳለፍ ልማድ አለ ሱባኤ ለሚያዝ ማለት ነው እዛ ያብነት ተማሪዎች ጋር ነው ምን ሄደው እና ሲኬድ እዛ ያለው መመኑ እዛ ሱባኤ የሚይዘው እና የእሳቸው ንሳ ልጆች አብዛን ብዙ ነን እና እንሄድና እዛ በመትቆይበት ጊዜ በስራ ታግዛለክ ያ ምንድነው መንፈስ በሌላ ነገር እንዳይረበሽ አሁን እኔ የዛን ሰዓት ንስሐ አባቴ ሌላ ነበር ግን እስቲ ቆይስ ንስሐ አባቴ ደሞ ላይ ምክንያቱም ካንዱ አንዱ ይበረታል የአንዳንዱ ጸጋ የተለያየ ነው እና እሷ በማይተኛው መንፈሳዊ ነገር ላይ ከተላታል አሁን ሳቸው ጋር እሱ ወይ ሲያዝ ንስሐ ልጃቸውን ባልሆን ሄዳለሁ
ይጂ በማየው ነገር ደስ ይላል። አሁን ለሳኛ ሄደን አይደል መተኛት መነሳት አይደለም ለህፃናቶቹ እንደራንጋግራለን እንመደብና ወጥ እንሰራለን። ከዛ ለሊት 6 ሰዓት ተነስተን ጸሎት ይደርሳል ኪዳን ሲደርስ ኪዳን ገባለን ከዛ ቅዳሴ ከዛ ቶሎ ራፍ ይባላል እናርፋለን ተነስተን ድጋሚ ስራ እንሰራ ስራ ይሰራል እንደዛ ነበርና ልክ ፍልሰታ ጾም መሃል ላይ ደግሞ ታናናሽ እህቶቼ ክርስትና ተነሱ ማለት ነው። ስማቸው ግን ማን ነው? ሙኒራ ሚፍታ ነኢማ ሚፍታ ሌላ ሃናን ሚፍታ ወንዱ አሚን ሚፍታ አሚን። በጣም ቲፒካል እኮ ስሙ የሚገልጸው ራሱ በቃ የሚገርም ነው። እና በቃ ክርስትናው ተነሱ እነሱ ማለት ነው እነሱ 2012 ማለት ነው። ትንሽ ከበድ ያለው ይነትና ብረችን ነው ያታገለን ማለት ነው። ለከኛ ከሆነም በኋላ ያው በእነሱ ፍቃድ ነው የሚሆነው። ለምን አባ ቀርሞ አውርተዋቸዋል ቤተሰባችንም እንትን አለ ማለት ነው። እና እኔ ልክ በአመቱ እንደዚህ እንደነገርኩ ፍልሰታ እናከብረውና አባቴም አጋጣሚ ሆኖ ስራ አልነበረውም። ስራ ቢኖር ሜቢ ያ ነገር ላይ ፈጠር ይችላል። እና ግን ቀደም ብሎ ጻድቃኒ ማርያም ጉዞ ሄደው ነበር በሰሙም አማካኝነት ከዛ ሱሜ ለምናን ዘን ተብሎ ሄደው ነበር ከተጠመቁ በኋላ በፊት ማለት ነው። ከመጠመቃቸው በፊት እና ከ2012 መሃል ላይ ማለት ነው ይጠመቁ ሙስና መታካይ ይጠራቸው ማለት ነው። እና በሚሄዱበት ጊዜ አሁን እናቴ ልቧ እንዲሰበር ያደረገው ምንድነው ከሌላ ሞስት መጣ ሁሉም አገልግሎት ተሳተፈ መቅደስ መግባት አትችልም። እና መቅደስ ተከለከለች። ያ ነገር ራሳቸው ተናግረው ነው ይሄን ነገረችን። ስታወራ ሰማት እንዴት በቃ ልብሽ እንዴት ይሻለ? ምክንያቱም ክርስቲያን ደግሞ ብታስተውሳ ስለምትጠመቅ ጸበል ስለምትጠጣ ሰርክም ስለምትማር ስለአድሮ ስለምትሳለም ክርስቲያን ደግሞ ብታስተው እና አንድ ምን ልማድ አለ ሙስሊምና ክርስቲያን አንድ ነው ብለን እንዴት ነው አሁን ማህበሪ ኑሮ ለማጣናከ መናወራቸው አሉ እሷ ነው ብላ በቃ ማሰብ ጀመረ። አንድ ነው ስለዚህ ሙስሊም መስጊድም ቤት ለፈጣሪ ነው ያለው እዚህ ፈጣሪ ነው ስለዚህ አጥቅቅኝ ወይ ትክክል ክርስቲያን ነው ያትበሉት ሙሄ ነው ያለች እዛ በቃ አላን በቃ ስታወራት ልማዷ እግዚአብሔር ይመስገን አላህ ቃል ነው ትሎት እንትን ትሏለች አንድ ነው ብላ ስለምታስብ ግን እንዴት ነው እንግዲህ መቀበል ልማዷ አላት። ካህናት ሲመጡ ሙስሊምን ብትሆን በቃ ታበላለች ታጠጣለች እኩል ነው በቃ እሱ የፈጣሪ እንግዳ ናቸው ነው የምታስበው እኩል ነው እንትን ትለው እና ያ ጻድቃኒ መከልከሏ በቃ ሪኮል አደረገባት ውስጧ እንትን አለና ቀጣይ አመት ሲደርስ አባቴም ስራ የለውም እንደነበርኩ በቃ እንዲሄዱ ያላደረግነውን ጥረት በቃ ምክንያቱም ሰይጣን ፈተና የሆነብን ይሁን እንዲቀር የሆነ ምክንያት ይፈጥርባቸው ይሁን አባቴ አጋጣሚ ጻድቃኒ ሱ ወይ ልክ ይጨርሱ አካባቢ ነው ስራ ተብሎ ተደውሎለት አባቱ ይመጣ እስቲል ነው እሱም ይጸጽተዋል እና እንደዚህ ነገሮች እንዳይፈጠሩ ማለት ነው። እና ፈቃደ እግዚአብሔር በጣም ነበር የምንጠይቀው አናምንም ላ ማለት ነው። ሳይጠመቁ ሱባኤ ሲገቡ ምን ተሰማቸው? ያው አንዳንዴ እምነቱ ነው ነገሩ ያው መጠመቁ ይላል ኮንፊርሜሽን ነው ዋናው ውስጥ መጨረስ ነው። አዎ ውስጥ ካለቀኩ መጠመቁ ላይ እንትን አይደለም አንዴ ልብ ሆሬዲ ስለተዋሃደ ከዛም በአመቱ ነው በቃ እዛው ሱባኤ ይዘው ክፍል አለ ሱባኤ ምን ይዝበት ሲፈጭቶ እንደፈጭቶ እዛው ሱባኤ ከያዙ በኋላ ሳንዳለቹን ሳባታችን ጠንካራ ናቸው ሰው ከነድካሙ በቃ ይጠቅማል ብለው ነው የሚያስቡት። በቃ ይጠጣም ሱሰኛም ይሁን ዱርዬም ይሁን ምንም ይሁን ግን ክርስቲያን ይሁን በቃ ክርስትና ውስጥ ሆኖ መሞትና በሌላ ሃይማኖት ሆኖ መሞት አንድ አይደለም እምነት አላቸውና በቃ ከነድካሙ ቢሆን ሰው የሚቀበሉት ያው ብዙ ኃጢአት አለ ባይ ትንሽ ቆይ ትንሽ እንትን ይባል ስትል አንዳንዴ ነፍስ ምን ሰዓት እንትን እንደምትላቀምና ይሁን በቃ አሉ ከነድካሙ ከነምንም ይሁን በቃ ብለው አስጠመቋቸው ማለት ነው። እና ከነማ ማለት አዎ አስጠመቋቸው ማለት ነው። ከዛም በቃ አጋጣሚ ቤት ያስተካከለ ነበር በቃ ቤት ሰበጣም ደስ አለኝና ቤት ሰዎች የነገርኩ አጎቴ ደግሞ አስተው ቀንሞ በቃ እንደትን ቤት በለው ሲያወራ ነበር ናስ በጣም ደስ ያይታችን ላይ ያስተካከለን እሱ ነው ያደሰልን ያለልን እና ስነታ በቃ አስተካክሎ ደስ ብሏቸው ተቀበሉ ጎረቤትም በጣም ደስ ብሎት ተቀበለን። ከዛ ማህበረ ቅዱሳን ላይ ቀድሞ ቅድስተ ማርያም በነበረች ጊዜ እሷ ተሳትፎ ታደርግ ነበር በመዝሙር ክፍል ሰሙ እና ታናናሽ እህቶቼ እዛ ገቡ አንይን ጨምሮ ማለት ነው። ለምን ካገልግሎት መራቅ የለብን እና ወንድሜም እንደዚህ ያብነት ትምህርቱ እንዲማር ትንሿ መህቴ እንደዚህ ወደ ህብነት ትምህርት ቤተክርስቲያን ትምህርቶች እንዲማሩ እንደዛ ነው የተደረገው። እና አባቴም መማር ያለበት ሰርክ ሰዓት የሚሆን መሰረታዊ ትምህርቶችን እንዲማር
እና ማላ አጋጣሚ እንደይ እኔ የታመምኩ ጊዜ ነው ይፈጠራል አሁን እኔ ስዳት ህይወት ውስጥ ነው ያለሁት እዛው መዝሙር ቅዱስ ገብርኤል ጉራጌቶን የሚገኘው እዛ ነው የጋብቻ ስርዓት የነበረው ስርዓት ጋብቻሽ ነው ተፈጸመው የተፈጸመው እዛ ነው ኦልሞስት ከግማሽ በላይ በነሳህ አባቴ በቃ ፕሮግራም ነው እሳቸው ናቸው ዳዊ ማለት ይችላል እነሳ ልጆቻቸውን ሳስተባብረው በቃ በጣም የሚያምር ፕሮግራም ነበር ለኔ እዚህ አዲስ አበባ ላይ ማድረግ ይችላልሁ ግን እዛ ልጆቹን ማበርታትም ይሆናል ለኔም በትልቅ በረከት ነው የሚለውን ሳይመን ያሰብነውና እዛ ስራታችን አደረግን ግን ባለቤት እንደማይገኙት በታመምኩ ጊዜ ነው ቅዱስ ራይ እና ሳላቆ ስሙን እና ስሙን ጣራለሁ አላቆምኩ ስሙን ከና አባቱ እየጠራው ሳደብ ነበርና በጣም ነው መሰደበው ከዛ ደካ ተዋወቀን እሱ ደግሞ አየኝና የሆነ ጊዜ በጣም በቃ ኃይለኛ መንፈስ የነበረ እንደገርኩ ብረት ተታገላለሁ አላቁኝላለሁ ሳደባለሁ ስሙን ከና አባቱ እየጠራው ሳደበዋል ልቆ ይሄዳል አያታቀም እሱ ደግሞ ቅዱስ ራይል ኮርስ ተመርት ይሰጣል እና ለዛ ከማቃቱ ተማሪዎች ይቱን ብሎ ምናም ያየኛል ግን አንተዋወቀ እና ኋላ ላይ የሆነ ጊዜ ከናቴ ጋር ተግባቡ እናቴ በጣም ሰው ትግባባለች እና ተግባቡ ለምን እሱ ሜታ መመሰው ጥያቃ መጥቶ ነው በዛ ተግባቡ ምን ሆነ ልጅ ተዋይ እንደዚህ እንደዚህ በቃ አወሩ ከዛ የሆነ ጊዜ እየተሻለኝ ሲመጣ ሊጠይቀኝ ሲመጣ ነው ያኔ ተግባባ ነው ከዛ ተሽሎኝ ከመጣሁ ከወጣሁም በኋላ ነገናኘቱ ቀጠለ ማለት ነው እና በቃ ሱባያስኩኝ ምክንያቱም ከሌላ ሃይማኖት ስትመጣ እና ያደግክበት ሃይማኖት ሲሆን በጣም ልዩነት አለው ምክንያቱም ገብተህም መውጣት አለ አይታወቅም ስለዚህ የእግዚአብሔር ፍቃድ ነው የሰው ፍቃድ ነው ፈሪስ ፈተናን ቢለው መጠየቅ አለብህ ነው ለእያንዳንዱ ነገር ሱባኤ እንይዛለን እኛ ቤት ለማር ነው እና በቃ ንስሐ አባቴ መጀመሪያ ንስሐ አባቴ ነው ያስተዋወቅኩት ምክንያቱም እሳቸው ካልፈቀዱ አልፈቀዱም ነው በእሳቸው ተመዝኖ ተመርምሮ ማረፍ አለበት የሚለውን ስላሰብኩ አስተዋወቅኳቸው ሳስተዋውቃቸው ወደ አንድ ንስሐ አባት ነው አሉን ወደ አንድ ንስሐ አባት ያ ማለት እሱም በእሱ አጋጣሚ ንስሐ አባት ቀይሮ ነበረ ማለት እድሜያቸው ትንሽ ገፋ ስላለ ለመቀየር በሚያስብበት ሰዓት ነበር ነው ለኔ ንስሐ አባት መጣ ከእሳቸውም ጋር እንትን ተዋወቁ ተቀጃለ ይሁናል እና ግን ሱባኤ ያሉኝ ሱባኤን በቃ በፈቃድ እግዚአብሔር ሆኖ ሁሉም የሆነው ከዛ ድንገት ነው በቃ ጋብቼ ኦልሞስት ስቲል ነው አልጠራሽም ምናምን ይለኛል ግን እኔ ራሴ አዲስ ነው የሆነብኝ እና በቃ ድንገት ነው ይጋሉ እሳቸው ግን ስራቱ ተፈጸመ እና እኛ ቤት ያለው ታሪክ ሁሉ አሁን ደግሞ እናቴ እህቶቼን ብጠይቃቸው አዲስ ነው ሌላ ነገር እኔም ከነሱ እኩል ቁጭ የሚሰማው ነገር ከላንተ እኩል ሰማ ነገር ይኖራልና ይሄ ምስክርነት ራሱ ስሰጥ እኔም እንዳንተ እኩል ነው የምሰማው እኔም ይሄንን ምስክርነት እንድሰማ እንዳወራ ራሴም እንድሰማ ያደረገ እግዚአብሔር ነው ትልቅ ነው እና አጋጣሚ ደግሞ ወደ ሚካኤል አለ ወደ አበኬ ጉመር ወደ አዳጉራጌ ማለት ነው የእናቴ ቤተሰቦች እዛ ናቸው እና ነፃ ነበር ጉዞ ያደርጋሉ እዛ ያሉ እንትኖች ሰንበት ተማሪዎች አዲስ አበባ ያሉና ከዛ እዛው ዝማሪ አለ ይወያያሉና ምስክርነት ልስጥ አልስጥ ደግሞ የኔ ምስክርነት ሰጠው አልሰጠው ዝም ብለስ ለምን ብዙ ቤት ሁሉ ስናደርገው ከካንሰር ዳንኩ ከበሮ ነገር ዳንኩ እንደዚህ ነገር ካልሆነ እኔ ምስክርነት አንዳንዴ የማይመስለኝ ጊዜ ያለው ስለ ባይል ባልመሰከስ ደግሞ ምን ክርስቲያኑ ይሄን እንዴ ይዘማልኩ የልጆቹ ሁኔታ ደግሞ ደስ ይላልና እስቲ ይሄን ነገር ያቺ ደሳቱ እግዚአብሔርን ያመስግኑበት በቃ እኔ መከብርበት ሳይሆን እግዚአብሔርን መሰገንበት ይሁን ይሄ በቃ በሆዴ በጣም ጸልዬ ላውራ እንዴ ስላት አሁን እንዴ ማማለች እሺ እንዴ በጾም መልክት ላኩለት ምስክርነት አለ ስለው ጸጥ አለ ባየው ማያወራ ከዛም በቃ እግዚአብሔር አፈቀደም ይዘማልኩ ከዛ ዝም አለ ቆየሽ አረሰ እንዴ ነው ዝም አለ ተናገረች ሻልኩና ጠራውተና ደብረ ምሮት እኮ እኛም ጭምር ነው ምስክርነት አለ ስለ ለምን አልፈቀድክም አለ አይ ተሰብስበን እኮ እንድናወራ ብዬ ነው ምናምን አለ ንገሪኝ አለ በቃ እሺ እንዴ እንዴ ነው እንዴ ነው እንዴ ነው ቆይ እንዴ ሁላችን ዝም በሉ አስዘማስ ቃራስተረውና በቃ ሰርፕራይዝ ፕሮግራም ነበር ተበላሸማል በቃ እዚህ ልናገር አለ ከዛ ብዙነታቸውም አሉ በቃ አውሪ ያለኝና ምስክርነት ዛወራ እንዴ ነው ይሰራል በቃ ብዙነታቸው ይመጣሉ ሲመጡ ሳቸው ቤት መስክር ያለሽ ነው ማለት አቆየውልሽ አ በቃ አይ ከዛ እሺ እኔ እንዳይመጡ ራሳ አላወኩ እሺ አልኩኝ ቁጣል ብዙ አቡነ መልክ ይጠይቃ ከዛ እሺ ያልኩ ይልኩኝ እንዳልኩም ቤተክርስቲያን ሳለሜ ለክሱም እንደተደረበን ደርሰን ተመልሼ ቤተክርስቲያን መጣሁ በጣም አትፈልገውኝ አገልግሎቱ ደወሉልኝ ከዛ ምስክርነት ሰጣቸው ብሎ እንድሰጥ ተደረገ ማለት ነው እሳቸው ባሉበት
በቃ ሙሉ ምክንያቱም ከመግባቴ በፊት በጣም ጸልያለሁ አንዳንዴ ቃላት ግድፈት ሌላ ነገር ልትችላለህና በጣም ጸልይበት ከእግዚአብሔር ብቻ የሚታየበት እኔ ሳይሆን ሰውን እየሰማ እግዚአብሔር ምስክርነት ያሰበን ተሚይበት ቆሜ መሰከርኩ በጣም ሳቸውን በጣም ገረማቸው ለሙሉ ቢተሰብሽ 6 እና 8 ተነበሻል ለ8ታችሁ አንዳንድ መጽሐፍ ቅዱስ ስልኬን ምንድነውና አሰጣችሁ ሁለት መጽሐፍ ቅዱስ ጨመራናል ሲሉ አጋጣሚ ደግሞ ሷ ክርስቲያን መሆኗን ሰምተው አገልግሎት እንደዚህ ሙስሊም ልጆችን አገናኝተዋት ነበር እና ሁለቱም ጠምቀው ነበር አባ በጽነቱ ሁለት ልጆችን ተጠምቀው ትንቢት ነበር የተናገርኩት በቃ ይሰጣቸው አይደሉ አስሪ ሞላው ለካ እና ስለ ንስሐ አባታችንም አውርቼ ነበርና ያቋቸዋል ደብሩን ሜዳው አይተውታልና ስለሳቸው አንዳንድ ነገር አወሩ አጋጣሚ ደግሞ ነገሩ ሲገጣጠም 12ኛ አመታችን ማለት በሆነ መጨረሻ ጉባኤ ሁሉ እናረጋለን በአታ ማለት ነው ተሰብስበን ጉባኤ እናረጋለን የሱ 12ኛ አመት ይከበርበት ነበር ከዛን እዛ አለት እገኛለሁ መገኝበት ዋናው አላማ ለእናንተም መጽሐፍ ቅዱስን ለማስጠት ነው በሚል ተቀጣጠረን ከዛን እኛ አገባን ልክ ማልቀው ላይ በጠብቅ አንጠራ በቃ ረስተውት ነው በቃ አንተ ሊፈተናል አዲስ አበባ ይሞት ትንሽ ይከብዳል በቃ ረስተው ነው ማለት እግዚአብሔር አልፈቀደም በእንተው ከሬ ፎን አይማውት መጣው ብላ በኪ ሚኬል አግኝቻታለሁ ሴት አለች ቆሞ ሲባል ሁላችንም ስለነበር ፎቶ የኛው ቀን ነው አሁን በፎቶ ላይ ታየ ሁላችንም ቆመን ኑ ተብሏል ደምረት ላይ ተጠራን ከዛን ቃል በገቡት መሰረት ለሁላችንም አንዳንድ መጽሐፍ ቅዱስ ሰጡን አጋጣሚዎች ከስልምና የመጣችው ቀድሞ የተጠራች አክስቴ ነበረች እሷም እዛው ተገኘች እና እንደዛ ነበር ያሳለፍነው እኔ በጣም አሁን ደግሞ በጣም እንትና ላይ ታቀደሽ ከነገርሽኝ በስልክ ከነገርሽኝ ከካሜራም በፊት እንደገና ሰሙን ተጨመራ ትንሽ ብልጭ ብልጭ ካረጋችሁልኝ በኋላ ደግሞ ዋናው ጋር ስንገባ እኔ ራሴ ለሁም በቃ ተመሰጥኩ እውነት በጣም ይገርም ድንቅ አጠራር ነው በጣም በጣም ድንቅ አጠራር ነው እኔ አሁን ምን እያሰብኩ ነበር ይሄንን አሁን ስናወራ በቃ ደገና እዚህ ቤተሰብ ጋር ማሳለፍ አለብኝ እስቲ ለና አንድ ያብርሃም በጊዜ የእውነት በቃ ሁሉንም ማግኘት አለብኝ ፍቅር ነው እዚህ ከዚህ ቤተሰብ ከፍቅር ነው እዚህ ከዚህ ቤተሰብ ስታቃቸው እለሽ እንደዚህ ስታዩ ራስሽ እንደዚህ በእንደዚህ ደረጃ ስታዩ ማለት ዘመንን የከፈለ ጌታ ሲወለድ ከመወለዱ በፊት አመተ ፍዳ አመተ ዓለም ነበር ልክ ከተወለደ በኋላ ክርስቶስ ኔጌቲቭን ጨርሶ የአዳም መከራውን 5 ቀን ተኩል አልተጠበቀኛለው እግዚአብሔር አዳምን አድናለው ሲለው መቼ 5 ቀን ተኩል በኋላ ሲለው እንደ ሰው ሰውኛው ቆጦ አድነኛለው አይ በኔ አቆጣጥር ነው ባንታ አቆጣጥር አይደለም በኔ አቆጣጥር ናት 5 ቀን ተኩል በኔ አቆጣጥር ባንታ አቆጣጥር 5500 ዘመን ነው አለው እና ምን ብሎ ጀመራዳ 5500 ብሎ ቁጥር ጀመረ አንድ ቀን ሲነጋ 5499 ቀረኝ እዳ መቀነስ ነው ገባሽ እንደዛ አይነት ትምርት እኮ ነበር በፊት አመት ዓለም ይባል 300 አመት ዓለም እስከ 200 አመት ዓለም የሚል ትምርት ቁጥር ነበር ጂ ነበር ቢቢሲ ቢፎር ክራይስት እና ጌታ ይሄን ዘመን አመተ ምረት ዘመንን የከፈለ ነው የኢየሱስ ክርስቶስ ይሄ ቤተሰብ ደግሞ እዚህ ዘመን አሁን አመተ ምህረት ላይ ያለ ነጭ ለብሶ ተጎናጽፎ ተጎናጽፋችሁ አባ አባናቸው መላከ ብርሃን አባ ኢያሱ ከላይ እናት አባት እንደገና እዚህ ሶፊያ አለች ሶፊያ ሚፍታ ሰላም ሰኒራ ሚፍታ ሙኒራ ሚፍታ ነኢማ ሚፍታ አሚኖ ሚፍታ አሚኖ ሚፍታና ኢክራም ሚፍታ ይሄ ቤተሰብ እንደገና አሁን ወለተ ገብርኤል ወለተ ጊዮርጊስ ኃይለ ማርያም በሰማይ የተጻፈ መዝገብ ነጭ ለበሰ ኑ እናንተ አባቴ ብሩካን ዓለም ሳይፈጠር ያደጋጀውትን መንግስቴን ወረሱ ብሎ ነጭ አልብሶ የሚያሰናበታቸው ከዛ ቃል ህይወት ያሰማለን ይባላል ህይወት ቃል ማለት እኮ ይሄንን ቀድማችሁ ያያችሁ ይሄንን ቀድማችሁ የተጎናጸፋችሁ ይሄ ቤተሰብ በጣም የሚያስቀና ነውና አይደለም ላል እዛ ማዶን አሉት ከኛው ሀገር ላልሆኑ ሳይሆን
እኛ ወገን እኛ እንኳን ኦርቶዶክስ ነን ተይቷሉ ልጆች ነን በአርባ ሰማንያ የክርስቶስን ስጋ በልተን ጠጥተን ልጅነትን ይዘናል ብሎ እንኳን ሰው ስንት ልጅነት ይጠፋበታል በቃ ያኔ በአርባ እና በሰማንያው መጣ ከዚያ ቆይ ይጠፋል በሱስ በምን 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 ያው መቼም ሲነሳ መልሶ ሲታጠብ ይጸዳል በንስሐ ይጸዳልና ይሄ ደግሞ ጥክት ብሎ የነጣ ወርቅ የሆነ ቤተሰብ ይሄንን ዛሬ ታሪክ ሰማው በእናንተ በኩል ስለዚህ አባታችሁንም እናታችሁንም ሌሎች ሙቶቻችሁንም የባሉለት ባገኛቸው ደስ ይላል ለክ የጌታ ልደት አብረን ተወለደ አምላክ ተወለደ ምክንያቱም የተወለደ ቤተሰብ ነው ስለዚህ ከወዲሁ እንግዲህ እንትናት ይዣለሁኝ ቅድም የነገራችሁ የነበረ እሷን ብቻ እናወራና እንጨርስ አንድ እያሰራችሁት ያለ ቤተክርስቲያን አለ አይደል? አዎ ቤተክርስቲያን ነው ለማደሪያ የእንትን የአብነት ተማሪዎቹ የአብነት እንዴት ነው አሁን እየሰራችሁት ያላችሁት እስኪ በምን አይነት ፕሮሰስ ነው? እሺ ያው ዘይር ፈጥሎ የዚህ ኮሚቴው አንድ አካልኝ ህንጻ አስገቢ ኮሚቴው ማለት ነው። አዎ ቦታው የት ነው አገሩ? ለሙሁራት ይወራል ይወራል ሁላችንም በቃ ታሪካችን እዛ ላይ ነው። ታሪካችሁ እዛ ነው? አዎ ሁላችንም አገር ትውልድ ቦታችሁ እዛ ነው? ጉራጌ አገር ወላጅ አባት ወላጅ እናት ጉራጌ አገር ጉራጌ ነው። ግን እዛ አካባቢ አይደለም እነሱ ወደ ጉመር ምናምን ሌላ ወረዳ ሌላ ይለያያል። እንጃው እዛው እኔ ሂጃለሁ አገና ጊዮርጊስ አትርፎ ገብርኤል የሚባለው ነው እ ሂጃለሁኝ። እሺ እስኪ አሁን በደንብ እሱን ተናገሪና እና በመዝወር ቅዱስ ገብርኤል ቤተክርስቲያን እና መጥምቁ ቅዱስ ዮሐንስ ታቦት ነው ያለው ሁለቱ በቦታው የአዳሪ 140 የአዳሪ አብነት ተማሪዎች አሉ። እነዛ የሚረዱት ያሉት በንስሐ ልጆች በሚገኝ ገቢ ነው እና ለዛ ቀለብ የሚሆን 200 ሺህ እየተላከ ነው። የሚሰጡ የአብነት ትምህርት ቤቶች በአሁኑ ሰዓት አራት ናቸው። እነዚህም የንባብ ቤት፣ የዜማ ቤት፣ የቅዳሴ ቤት እና የቅኔ ቤት ናቸው። አባር እግዚአብሔር ጸዋ ጉባኤ አበሩ ቁርአን ረድቱ ተስዋል አለሎ የንባብ ቤት ትምህርት የመጀመሪያው ትምህርት ነው። ንባብ ቤት ሁሉም የአብነት ተማሪ ለአብነት ትምህርት ለመማር የሚፈልግ ሰው ከመጀመሪያ ጀምሮ ፊደል በመቁጠር ውዳሴ ማርያም በመማር ዳዊት በመድገምና ወንጌላትን በማንበብ ወደ ቅኔ ወይም ወደ ዜማ ወይም ወደ ቅዳሴ ቤት የሚሸጋገርበት የመጀመሪያው ትምህርት ቤት የንባብ ቤት ነው። የማርቆስ ወንጌል ምዕራፍ 12 ከቁጥር 1 እስከ 9 ሁለተኛው ቤት የዜማ ቤት ነው። ተማሪዎች በንባብ ቤት ውስጥ ውዳሴ ማርያም እስከ መልካ ማርያምና እስከ መልካ ኢየሱስ ጨርሰው መጽሐፍ አራቱን ወንጌላት አንብበው ዳዊት ደግሞ ሲጨርሱ ዜማ ይማራሉ። ዳዊት ይበጥልና ዜማ እንግዲህ ሁላችንም እንደምናውቀው ውዳሴ ማርያም ዜማ ጀምሮ መሰጋብ ተብሎ አርያም ጸለጽ ያለ ይቀጥላል። ነገር ግን እስከ ውዳሴ ማርያም ተምረው ወደ ቅዳሴ ቤት ወደ ዜማ ቤት የሚሄድ ፍቃድ አለ። ቃልየ አስመ እግዚኦ ሃሌሉያ። ነገር ግን በአቋቋም ቤት ለመቀጠል የሚፈልጉ ተማሪዎች ግን መስተጋብ አርያም ሰለስት እያሉ እየቀጠሉ ትምህርታቸውን ለአቋቋም ያሰፉታል ማለት ነው። እነዚህ የአብነት ተማሪዎች ሙሉ ትኩረታቸውን ትምህርታቸው ላይ አድርገው እንዲማሩ አብዛኛውን ጊዜያቸውን በጸሎትና ትምህርታቸው ላይ እንዲያደርጉ በማድረግ በወር አንድ ጊዜ ቤተ ክርስቲያኑን እንጀራ በመጋገር ውሃ በመቅዳት በተለያየ ሁኔታ እንዲራዱ ያደርጋል። ኢየሱስ ክርስቶስ ስሜ ሰይፈ ገብርኤል እባላለሁ። የንባብ ተማሪ ነኝ። በወር አንድ ይደርሰኛል ከሁለት ሰው ጋር ጋጋሪ ማለት ነው። ወረና ስባ
كما يمصوا من غلزنتو حزن وازا وتكا وتكاز كما يتو يتنسى حزن اندا اندا ياغنيو يي زيوا هللويا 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 ولا بوزرايا ገዳም ለማስደግ ስለላ ታሰብ ነው ወልሙስ ገዳም ይያልኩ ማውሮ አዎ ያው የጉባኤው ደሞ ያዳሪ ያምነት ትምህርት ቤት ቦታ ያሉን ያለው ቦታ ስለጠበባቸው እንጻ ገንባታውን ለዛ አሰበ ነው እና ጥፍ ለማድረግ የተማሪዎችን ቁጥር ለመጨመር የታሰበ አገልግሎት ነው አሁን ባሁን ሰዓት ከ120 ተማሪዎች በላይ አሉ ወለፊ ደሞ 240 ለማድረግ እነዚህ ተማሪዎች ባያችሁት መሰረት የሚሰኙት ባንድ አልጋ ላይ 3 4 ሆነው ነው ስለዚህ ይሄንን ለመቅረፍ ደሞ የጀመርነው ጻ አለ በዛ አንጻ ላይ ወደ 60 ክፍሎች ያሉት ያዳሪ ትምህርት ቤት ነው የሚሆነው በአንዱ ክፍል ውስጥ 44 ተማሪ 64 እናበዘ 240 240 ተማሪዎችን በመቀበል በከመላይት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሚመጡትን ደቀ መዛሙርት ሊያስተማር የወደፊቷ ሀገር ተረካቢ ቤተክርስቲያን ተረካቢ ትውልድ ለማፍራት ነው ጥረት የምናደርገው ስለዚህ ይሄ ጉዳይ የሚያንገበግባችሁ የሚያሳስባችሁ የቤተክርስቲያን ልጆች ሁሉ በዚህ ጉዳይ ልትተባበሩ በጣም እንፈልጋለን በሌላ ውጭም ያላችሁ እናስቀምጣለን እንትና አካውንት እናስቀምጣለን መራዳት የሚራዱ ብዙ የቤተክርስቲያን ልጆች አሉ እንደው ዘመድም አይጠፋም የእናንተ አካባቢ የነፋዘር የነማዘር እናንተ እንኳን እዚህ አዲስ አበባ ናችሁ አዲስ አበባ ልጆች ናችሁ እርስዎ ግን አሁን ታላገቡን አንድ ሰው ብቻ ነው ያገባው እስካሁን እቤቱ ያ እንዳመጣጣችን ማለት ይሆን ነው መሰለኝ መጀመሪያ ላይ ከዛ ቀጥታ ይወሰያል ከዛ ሰሙ ለምንኩስና ሊተጠራ ካለ እንጠላ ለምንኩስና ሊተጠራ ካለ አንተ እስኪ እሱ ነው ቀስ ገዳሙ ይጥና አንዴ ነው ለፊቱን እንደዚህ ፎቶሽን አይተሽ አሁን ደግሞ ነጭ ለብሰሽ ነው አስተያየት ምን ይሰማሽ እንደውም ዛሬ እንዴት እንደ እንዳልመጣ እንጂኩ መቆጣጣር አልችልም ነበር ምክንያቱም ያው ሰውነ ትረሳለህና አዲስ ነው የሚሆንብኝ ሁሌ በቃላም ሲጠመቁም አላመንኩም አሁንም ማይ ስንኖር ምክንያቱም ሳሆነ አሁን በጣም አስደንም የተባልክበት በሽታ ስድል ድኛለሁ እንዴ በቃ አታምን ልክ እንደዛ እንደማለት ነው የነፍስ ድነት ደግሞ በቃ ከሁሉም ነገር በላይ ነው ምክንያቱም ክርስቲያን በቀን በቀን ቤተክርስቲያን የምትማረው ነፍስ እንድትድን ነው እና በቃ ቤተሰብ ይደረስ አልቻልኩም የትም ቢሄድ ሁሌም አስባቸው ነበርና አላምን በቃ ይሄ ምስክርነት ራሱ ለመስጠት እግዚአብሔር የመጣበት መንገድ ራሱ ገርመኛል ምክንያቱም ቤተክርስቲያን ብቻ ነው ቆሜ እንደንቅ ማይላቸውም ግን በቃ ሳታምንበት ይላል ግን አንዲት ነፍስ እንኳን ብትድን እግዚአብሔር ስሙ እንዲመሰገን እያልኩ መሰክራለሁ ስምንተነን ኦልሞስት አባት እናት እና ስድስት ልጆች ነን እግዚአብሔር ፈቅዶ ወደዚህ ህብረት ተቀላቅለናል ማንንም ይስማ ማንንም በቃ እያልኩ መሰክራለሁ ለምን ለኔ ሁሌ ማዲስ ስለሆነ ማለት ነው ሁሌ ከነሱ እኮ ነው የምሰማው እና ቀላኔ ታምር ነው እኔ እግዚአብሔር ወነት ብዙ ነፍሶች ተጨንቀው ሊሆን ይችላል በሰዓት ወደ ክርስትና ለመምጣት ክርስትና ውስጥም ሆኖ ደግሞ ነው ጥያቄ አልተመለሰም በቃ ለቀየር መሰለኝ እንግዱም ደግሞ ይኖራሉና ነፍሳችን በክርስትና ውስጥ ራሱ መኖር አለኛ ትልቅ ነገር ነው መበርታት አለብን ይሄ ነው ማሰበው በግሌና አሁን ዝም ብለን እንተነስተን የመጣን ሙስሊሞች አይደለንም ታሪካችን እንደተናገር ነው ህይወት ላይ በደንብ ይኖርልን በቃ የኔ ሃይማኖት ትክክለኛ የሚያዛውን ነገር ሳላፍንም ጭምር ያደረገኝ የመጣን ክርስቲያኖችም ከገባን በኋላ ያው ከሌላ ሃይማኖት የመጣው ስለባል አብደምሩ ሊሰጥ ይችላል ያላን ተመልሶ ፈተና እና ሁላችንም ተነጋግረን ኮርስ ነው የተማረው መጀመሪያ ከአገልግሎት በፊት ማለት ነው እኔም ታናናሽቶቺ ቅዱስ ቂርቆስ ኮርስ ተምረን አሁን 2015 ላይ እየጨረስን ነው ምክንያቱም ተነጋግረን ከአገልግሎት በፊት ትምህርት ይቀድማል መማር አለብን ተባብለን ማለት ነው ሳሙም እንደዚሁ ቅድስተ ማርያም ጫርሳለች እና ያን ህይወት መንገራችን ማለት ነው በጣም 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 ደስ የሚል ነው ስንትናቸው አጠቃላይ ከነ አባት ከነ እናት ከነ ልጆች ስምንት ይሄን ቁጥር ብቻም ይስለል ምን ታስተውሻለሽ ስምንት ቤተሰብ ይሄን እስኪ ለግናቸው ከበይ ይሄን ቤተሰብ የነው ቤተሰብ ስምንት ለኛው ወንጌል በጠይቅኝ ብዙ አይደለም ታውቂው ማለት አዎ እኔ እንዴት መሰለ እግዚአብሔር በገለጠልኝ ልክ ነው
አሁን ለምሳሌ ዛሬ ተማልች ልጅ ካንታውን ለምሳሌ ከክርስቶስ ለደስ በፊት ከ5500 ዘመን ወደ ኋላ እየቆጠረ እንደመጣ ካንታ የጀመረ የሰማሁት እና እንደዚህ እግዚአብሔር ያስተምረኛል እንጂ አንዴ ሞክሪ ነበር ከመጻፍ ደግሞ ማንባለው ማንም ያነበማ ቢይ ከዛ ፍጥረት ጀመርኩና ጥያቄያችሁን ጻፉ ብለው ነበር አውደ ምሕረት ላይ መምህሩና ስጽፍ ደብተው በለጠ ከመጻፍ ቅዱስ ምክንያቱም ሁሉም ጥያቄ አለኝ መንፈስ ቅዱስ ለካካል ገለጠለ መጻፍ ቅዱስ አይደለም አንተ የጻፍከው ፊክሽን መጻፍ እንኳን ልረዳ አልችልም እና ያ ደግሞ ቅዱስ መጻፍ ነው እግዚአብሔር የጻፈው ነው በቅዱሳን ላይ አድሮ ስለዚህ ያን ለማንበብ እኔ ራሱ እግዚአብሔር ያስተምረኝ ሳልክ ይልኩኝ ለማል 11 11 ሰዓት ላይ ይልኩኝ አልቀርም በቃ ተናገረኝ እግዚአብሔር ይያልኩ ደግሞ ይናገረኛል ያስተምረኛል በገባ ይልክና ለዛ ነው ብዙም ወንጌል የኖህ ቤተሰብ ናችሁ ለማንኛውም የኖህ ቤተሰብ ተለግሟል እናን እንትኑ ቁጥሩ ከዛች ጀምሮ ወደ አሁን እየቀነሰ ነው ቁጥሩ ወደ ታች እየቆጠረ የመጣው አዳም ያዳም ቁጥር ነው ይሄ አመት አለ 5000 4000 3000 2000 ከዛ አንድ ሲል ሄዶ ኔጌቲቭ አልቆ 0 ላይ ደርሶ አንድ ሲል ማተወለደ ተወለደ ከዛ ወደ ፖዚቲቭ ማለት ነው ተዘለሽም በዚህ ኔጌቲቭ በዚህ ጋር ፖዚቲቭ 0 መሃል አለ እሺ ለምስጋና አንዳንድ ሪካ ይያዛል እሺ እንደምን ሰማ እሺ ይሞት እናደረጋለን ለእግዚአብሔር ከምስጋና ይገባል እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ አምላክን የወለደች ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ቅድስት ድንግል ማርያም ተወልዶ አዳነን ብለን ለመመስከር ያበቃን እግዚአብሔር አምላክ ስሙ ተመሰገነ ይሁን ከእናቱ ከቅድስት ድንግል ማርያም ጋር መላእክት እንዲሁም ቅዱስ ገብርኤል አባቴ ቤተሰቦቼ በጣም ነው ማመሰግነው ማለት ታዛዥ እጅግ በጣም እንደው ስለ ፍቅር ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ወረደው እና ይሄ ፍቅር የሆነው ቤተሰብ አንዳችን ካንዳችን ተለማምጠን ወይም ተከባብረን የምንኖርበት ህይወትን ስለጎበኘን እውነት የፍቅር አምላክ ወደ እርሱ ስለጠራን እግዚአብሔር ይክበር ይመስገን ቤተሰቦቼ አመሰግናለሁ በጣም ነው አመሰግናቸው ማለት ኦልሞስት ባልናገርም ኢንሄረንት ነው ማለት ሁሉም ውስጥ ይኖራሉ ብያስባለሁ። እሳቸውም እኔም እቆማለሁ። እውነት ነው ይገባል። በጣም እቆማለሁ። ምክንያቱም ትልቅ ስራ ሰርተው እግዚአብሔር አግዟቸው የሰጣቸውን የረኝነት ሙያ የረኝነት የአባትነት መክሊት ያተረፉ ትልቅ አባት ናቸው። እናቆማለሁ። በጣም ነው አመሰግነው አባቴ አቃሉ በጣም ነው ወዳቸው። እግዚአብሔር ድሚና ጤና ይስጥልኝ ጸጋውን ያብዛልኝ ስለላለሁ። አሜን። ደቆሽ። ከምንም በላይ ይህንን ሰዓት ለሰጠን እኛም ይህ ምስክርነት አስበን አይደለም እግዚአብሔር ራሱ ለመግለጽ ነው። እኛም እግዚአብሔር ለማመስገን እናንተን ይህ ምስክርነት እንድትሰሙ የፈቀደ እግዚአብሔር ስሙ የተመሰገነ ይሁን። ያው ስለመቤታችን ምን እንደሚባል አላውቅም። አንዳንድ ቃላት ያጥራል እና አይንዶም በቃ ያ ሁሉ የስደትን ጊዜ አብራ ያሳለፈች ናት። አምላክን የሚያክል ወልዳ ትህትናን ከሷ በላይ እንዴት ምን ልንማሩ አንችልም። እና ስሙ የተመሰገነ ይሁን። ቅዱሳን መላእክቱ ቅዱሳን ሰዎች ለኛ ህይወትን እንዴት እንደሆነ ክርስትና ላይ አሁን ገላትን ስናነብ ነው ምንስማነውና ክርስትና ምን ማለት እንደሆነ እኛ አሁን ገና እየኖርነው አይደለም። ገና ነን። ዛሬ ህይወት አለ፣ ልጆች አለ፣ ብዙ ህይወት ይጠብቀናልና ያንን ጽናት እንድናገኝ የሚያደርጉን ቅዱሳን ሰዎች ናቸውና ሁሉም በየክብራቸው ስሙ የተመሰገነ ይሁን። እግዚአብሔርም አድሮባቸው ስራውን እንዲሰራ ለፈቀዱ ለነሳ አባታችን መላከ ሰላም ቅዱስ ቆሞስ አባያቱ በጣም የሚገርሙ አባት ናቸው። እኛ ምንም አልተናገርንም። አንዳንዴ ከንቱ ዳሴ ብለን የሚመስገን ያለበትን አናመሰግንም። ግን የሚገርመው እኛን ለማግኘት ከዛ ከጉራጌ ክልል አዲስ አበባ ይመጣሉ በንስሐ ልጆች በተገዛላቸው መኪና ነው። እሱም መኪና ስንል አሁን ሰከንድ አንድ እንደሚባሉት አይነት ነው እና በጣም ያስቸግራቸዋል። ይመጣሉ፣ እኛን ሳምንት እዚህ ያገኙናል። ያ ማለት በቴሌግራም ላይ ያለንበት ቦታ ይለቀቀና የት ናችሁ ያላችሁት ብለው ያለንበት ቦታ መጣን ማልመጣን ቁጭ ብለው ይጠብቁናል። ከዛ ንስሐችንን ይቀበላሉ፣ ከዛ ቀኑና ይሰጣሉ። ያን አድርገው አያርፉም። እንደገና ደግሞ ሄደው ለልጆቹ የሚሆን ቀለብ ደግሞ ይገዛሉ። ቀለቡን ገዝተው ደግሞ አንዳንዴ መኪና ብልሽት ይገጥማል፣ ከአቅም በላይ ሎድ ስለማይችል ያን ክፍለ ሀገር መሀል ላይ አቁመው እንደገና ሄደው 6 ሰዓት 7 ሰዓት ከሌሊቱ ተነስተው የሚሄዱበት ሁላ ጊዜ አለ። ምክንያቱም እዛ ያሉት ከወላጅ የተቀበልኩት ልጆች በሚል ማለት ነው እና በቃ ወላጅ ሀሳቡን ጥሎ ነው ለእሳቸው የሚኖረው። ምክንያቱም ምግብ መኝታ ሁሉ ነገር በእሳቸው ነው። ለምን? እግዚአብሔር ቀናይነቱ ስላለ ማለት ነው።
ያ መንፈስ ቅዱስ ያገለጠላቸው ነው። የኛም ቤተሰብ ላይ እግዚአብሔር እኮ ምንም አይደለም ማለት ላድርግ ካለ አንድ ቀን ማለት እኔ ስንት አመት ሙሉ የጠየኩትን ጥያቄ በስንት ጊዜ ነው አመት በሞላበት ጊዜ ነው የመለሰልኝና እነሆ ረጅም እድሜና ጤና ይስጣቸው። ከዚህም በላይ የሚያገለግሉበት እድሜ ረጅም አመት የለፉበት ቤተክርስቲያን ነው። ከመቃኙ ከቆርቆሮ ቤተክርስቲያን ቤተክርስቲያን ራሱ እንስራ ብለው ንስሐዎችን ብቻ በማስተማበር ነው ቤተክርስቲያን የተሰራችው አሁን ያለው ቤተክርስቲያን እና ይሄ አሁን የታሰበው ህንፃ ግን ከንስሐ ልጅ በላይ ሆነ ማለት ነው። ያ ይመስለኛል እውነት አቅም እግዚአብሔር አርሶ ሳይሆን ሌላውን በረከት የሚሳተፍ ቦታውን ይወቀው ከሚመስለኛል እና በጣም ፈተና ውስጥ ያለ ቤተክርስቲያን ነው። እሳቸው ሲመጡ ነው ሁላ ሰንበት መከብር የጀመረው ያቺ ቤተክርስቲያን በተቋቋመች በኋላ እንጂ መብራት ውሃ እንኳን ለማስገባት የሚታወቅ ነው ወቅታዊ ነገሮች ወይ መብራት ይጠፋባቸዋል ወይ የሆነ የተለያየ ሃይማኖት ስትሆን ችግር ነው እና እንደዚህ ፈተናዎችን ተቋቁመው ነው እና ስጋት አለባቸው እሳቸው በአንድ ሰው ብቻ የሆነ ሰዓት ላይ የሆነ ነገር ቢፈጠር እነዚህ ልጆች ነው የሚሄዱ ስጋት ማለት ነው እና እግዚአብሔር እውቅና ይታወቅ ብሎ ስላሰበ ይመስለኛል እና ትኩረት ብናደርግበት አንደኛ እኛንን መጀመሪያ የምንባረከው እግዚአብሔር ነገም ከነገ ወዲያም ይቆም ካለ ነገር ይቆማል ይቀጥል ካለ ይቀጥላል እና ለእኛም በረከት እንድናገኝበት በዚህ ይሰጠላለሁ። ረድም ሳ ስለባባ ይቀርታ እና ቤተሰቦቻችንን እናታችን በጣም ለፍታለች። እግዚአብሔር እሷ ላይ ስራውን ይሰራ መፍቀዷ እኛን ምንም ሳይቆጡን ሙስሊም ጓደኞቻችን ቤተሰቦቻችን አሁን አክስቶቻችን አሉ ግን ይሁን እንደ ቤተሰብ ነው ገና ገና ቀየሩ ብሎ ፊታቸውን ጣጥቆ እንኳን አያውቁም እና በተለይ ሙስሊም ቤተሰቦቻችንን በጣም እናመሰግነው። እንደው እግዚአብሔር ያሰባችሁ እግዚአብሔር መገለጫ ሁሉም የተለያየ ነው እና እግዚአብሔር ያሰባቸው ሙስሊም ቤተሰቦቻችን በጣም ጓደኞቻችን በጣም እናመሰግነው እንወዳቸዋለን። እኛ ሃይማኖትን ጠልተን ወይም እንዲነው ሰው እንትን ብለን አይደለም እራሱ እግዚአብሔር ስላሰበን ነው። በእስልምና ህይወታችን ያውቁናል ምንም ምጸጽ እስካሁን አልታየብንም እና እንደዛ ከፖዚቲቭ ከመልካም ነገር እንዲረዱን ከማሰብ ነው እና እግዚአብሔር ፍቅር አምላክ ነው ሁላችን በፍቅር ያኑረን ብዬ ያስባለሁ። ሌላ ያለመሰግንኳችሁም ካላችሁ ውዱን ባለቤቴ በመንፈስ ህይወት እያገዘኝ ነው። ጥያቄ ሲኖርኝ እሱ መምህር ስለሆነ ብዙ ጥያቄዎችን ጠይቀዋለሁ ምናምን እሱም እንደዚህ ራሱ ማለት ወደ እሱ አካባቢ ወደ ምሁር ሆኖ ሄራምባ ቅዱስ ሚካኤል ቤተክርስቲያን ያሰራ ነው እና እሱም በአገልግሎት እንትን ያልና እግዚአብሔር በህይወቴ በጣም ጎብኝቶኛል እና ከምን ስራ እንደሆነ ራሱ አላውቅም እንዴ ጎብኝኛል በደንብ አሁን ገና በቅርብ ነው የገባቸው ገና ብዙ ስቶሪ ነው አላለ እየሰማ ነው ትንሽ ጊዜ ነው አገባው። ስለዚህ ያው እግዚአብሔር ደግሞ እንዴት ነው ብፁዕ እንትና አቡነ ተክለ ሃይማኖት እመቤታችን በብዙ ስለት ነው የተወለዱት እና እንደነሱ የተባረከ ልጅ እንግዲህ እግዚአብሔር ይሰጠኛል። አመሰግናለሁ። ምስጢረኛ አርጌ ያስቀመጥኳት ነበረች እና በጣም ስለተነካ እንግዲህ የአንድ እናት የአንድ አባት ልጆች ናችሁ እንኳን ደህና መጣችሁ። እግዚአብሔር አክብርልን እግዚአብሔር አክብርልን። የመጨረሻ ደረጃ ስትደርሺ የምትሰጪው አንቺ ተመስገን። እንግዲህ እግዚአብሔር በአገልግሎታችን በእምነታችን እንዲያጸናን ደግሞ በጸሎት አግዙን፣ መጨረሻችን እንዲያሳምርልን አግዙን በጸሎት። እንኳን ደህና መጣችሁልን። በቃ እግዚአብሔር ይስጥልን። ድጋሚ ተገናኝተን ከሌሎችም ጋር ለማውራት አባታችንም እምነታችሁንም ለማግኘት ደግሞ ያብቃል። አነሳስቶ ላስጀመረን አስጀምሮ ላስፈጽም ለልዑል አምላክ እግዚአብሔር ስሙ የተመሰገነ ይሁን። ዚህ ሰዓት አድርሶናል። ስሙ የተመሰገነ ምስጋና ይሁን። አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።